መሪ ሰላም እንዴት ናችሁ? ይሄ መሪ ሾው ነው። እኔና ከነአን አለን። ዛሬ እንግዳችን አንተነህ ተስፋዬ ይባላል። የሸጋ ካምፓኒ ፋውንደር እና ሲኢኦ ነው። ሸጋ ምን እንደሚሰራ ምን ፕላን እንዳለው ይነግረናል። በብዙ በዴታ ላይ ፎከስ ያደርጋል፣ ሚዲያ እና ደግሞ አይ ቲንክ የሶሻል ሚዲያን ከሰልፍ ኤጁኬሽን እና ሰልፍ ግሮዝ ላይ ተያይዘው በደንብ የሚጠቀም ሰው ነው። እኔም ፐርሰናሊ በማቀው ሰው ዛሬ እነዚህ ነገሮችን ሞር ኤክስፕሎር እናደርጋለን። እንኳን ደህና መጣ። እንኳን ደህና ቆያችሁኝ። ያው እንዳልከው አንተነህ እባላለሁ። አንተነህ ተስፋዬ የሸጋ ሚዲያ እና ቴክኖሎጂ ፒኤልሲ ፋውንደር እና ሲኢኦ ነኝ። ሸጋ ብዙ ጊዜ ኤክስፕሌን ሳደርገው ከይሄ ዳይሬክት ዲፊኒሽን ውጪ ምንድነው ስቶሪው ምንድነው እንደ ካምፓኒ ምን ቆምበት ነገር ምንድነው ከሚለው ኤክስፕሌን ማድረግ ብዙ ጊዜ ታሪኩን በደንብ ይገልጸዋል ብዬ አስባለሁና እና አይ ዶንት ኖ አንድ ሳይመን ሲኔክ የጻፈው መጽሐፍ አለ እንዴት ኦርጋናይዜሽኖች why they exist የሚለው ሁሌስ ላይክ the core of እንትንና ለኛ የምናይበት መንገድ ምንድነው it starts with አፍሪካ እንደ ኮንቲኔንት ኢትዮጵያ ደግሞ እንደ ሀገር ለምንድነው አሁን ያለንበት ድህነት ውስጥ ያለነው የሚለው question ነው ላይክ ሁሌ ምን ጠይቀው እና ቦተም ላይን እዛ ጋር ያለው ልዩነት ከሌሎች ካደጉት ሀገሮች እንደ ኮንቲኔንት ወይም እንደ ሀገር የምንሰራቸው ፕሮሰሶች ሊሆን ይችላሉ ወይም ያሉን ኦርጋናይዜሽኖች ሊሆን ይችላሉ ወይም ያሉን ኢንፍራስትራክቸር ሊሆናል it's less innovative ነገሮችን በፍጥነት ዴሊቨር ማድረግ አይችልም ወይም ብዙ ሰዓት ይወስዳል ወይ በብዙ ማምረት አይችልም ቦተም ላይም ኢኖቬት ማድረግ አንችልም እንደ ኮንቴንት እና እንደ ሀገር ስለዚህ ራሳችንን መለወጥ ከቻለን ካስፈለገ ደግሞ we have to innovate ማለት ነው innovation is the core it's a cliche word ብዙ ሰው innovation አለ ግን important concept ነው እና እንደ ሀገር we have to innovate that's very important እንደውም በጣም very example ሁልጊዜ ለእኛ ለድርጅታችንም ሰራተኞች የምንናገረው ኢትዮጵያ ለምሳሌ በጣም በቃ በፍጥነት አደገች ቢባል ለምሳሌ ከምን ጋር ኮምፔር ታደርገዋለህ ቻይና በ1990ዎቹ በጣም በፍጥነት ያደገችበት ጎልደን ኢራ ይባላል በአመት above 10% ነው one of the fastest growth እና ኢትዮጵያ ነገሮቻችን ፖለቲካ ያለብን ኢሹ አስተካክለን ሁሉም ነገር ፊክስ አድርገን በዛ ፍጥነት ብናድግ it would take us around 7 አመት to reach where for example የፈረንሳይ ኢኮኖሚ ያለበት ጋር ሩቅ ነው በጣም ሩቅ ነው ይሄ እንግዲህ ማለት ቤስት ሴናሪዮ ተስፋ ልታስቆርጠን ነው እንዴ በቃ this is the best scenario በጣም so we take the best scenario the Chinese economy በፍጥነት ያደገበት ሴናሪዮ እሱን እንደው this platform ያን ዳታ አስገብተህ ያሳይሃል how long it takes your economy to reach where ለምሳሌ የተለያዩ ሀገር ተመጣ ለምሳሌ ፈረንሳይ እንበቃ አትቤስ ለምሳሌ ፈረንሳይ ያለችበት የኢኮኖሚ ደረጃ እንደስ ብትል እና ያደግን ያለነው ደግሞ the best በሆነው ሴናሪዮ እንግዲህ worst ከሆነ ሴናሪዮ ለምሳሌ average እስከዛሬ ያደግንበት average ብትወስዱ ደግሞ almost 300 ዓመት ነው ይወስዳል ምንድነው ለርኒንጉ በጣም ወደ ኋላ ነው ያለ ነው ስለዚህ even at best scenario በጣም would take us significant amount ነው በእኛ እድሜ ለና አንችልም የተሻለች ኢትዮጵያ ዴቨሎፕድ የምትለው ምናምን አንዳንዴ ቁጥሮች ውስጥ አስቀምጣቸው ነው ክሊር መታረገው ግን የኛ ለርኒንግ ምንድነው የሚያሳየን ልክ ቻይኖች ወይም አሜሪካኖች ባደጉበት መንገድ እንኳን ማደግ አያዋጣንም but we have to find a completely different way of doing things the Chinese have done it in a completely way ምክንያቱም ዌስተርኖች it took them 300 ዓመት ከኢንዱስትሪላይዜሽን ጀምሮ የሄዱበት ፕሮሰስ አለ when the Chinese came በ30 ዓመት እነሱም they've done it in their own way እና ቦተም ላይ እኔ የሚታየኝ እዛም ኢኖቬሽን ያለው they have to figure out a different way of በቃ ኢኖቬሽን ማለት እሱ ነው different way of doing things
that either produce faster or cheaper or deliver things in abundance. So የዚህ ስቶሪ ለርኒንግ ለኔም እንደ ካምፓኒ ምንድነው አፍሪካም ኢትዮጵያም we have to complete different mindset ያስፈልገናል. We can't even afford to do the way the other countries have done it. ሌላ አዲስ completely ምንም ማለት so that's what where I feel innovation የሚለው sense ያመጣው. So when it comes to Shagga as an organization የኛ role okay hey if it is important እንደዚህ innovation በጣም important ከሆነ የኛ role ምንድነው ብለን ነው ኦፕሬት የምናደርገው ያንን ኢኖቬቲቭ የሆነ ኢኮኖሚ ክሬት ማድረግ የምንችል ክሬት ለማድረግ ያ ማለት at the end ከድህነት መውጣት እና ማድረግ ውጤቶች ናቸው ግን ግራውንዱ we have to create that innovative economy ያንዳንዱ ፕሮሰሶች ያንዳንዱ ኦርጋናይዜሽን ያንዳንዱ ሰው need to do things በጣም ኮምፕሊኬትድ በሆኑ መንገዶች so እኛ እንደ ኦርጋናይዜሽን ያንን አይዲያል የሆነ ኢንቫይሮንመንት ክሬት ለማድረግ ምንድነው መስራት ያለብን ብለን ነው የምንጠይቀው ዴይ ቱ ዴይ so አንደኛው ያንን ኢኖቬቲቭ የሆነ አገር ኢኮኖሚ ወይም ኮንቲኔንት ለመፍጠር ኢኖቬቲቭ የሆኑ ሰዎችን ኦርጋናይዜሽኖችን ኢንዲቪጁዋሎችን ስቶሪያቸውን ቴል ማድረግ አለብን እንደውም ከድሮ የምታስታውስ ከሆነ አሁን ለምሳሌ ስናድግ ዶክተር መሆን ኢንጂነር መሆን በቃ በጣም እየተሰበከ ነው የምታደርገው እንደዛ ብትሆን ያ የሆነው ለምንድነው ዶክተር ስትሆን የሚገኘው ሪዋርድ ክብር ስላለው ነው አይደል እንደ ሴም ዌይ ኢንተርፕረነር መሆን የሆነ ሐሳብ ወስዶ የሆነ ነገር መስራት እንደዛ አይነት ሌቭል ጥሩ ውጤት እንደሚያመጣ ማሳየት መቻል አለብን ያን ደግሞ ምን ጀመረው በማውራት ነው we have to tell a story of people that are doing things that are building stuff in the ground that are, that are seeing things in በተለየ መንገድ so ሸጋ እንደ ኦርጋናይዜሽን አንደኛው ምን ሰራው እሱ ነው we have a digital media ኢንተርፕረነሮችን አጠቃላይ ይሄ ኢኖቬሽን ኢኮሲስተሙን ቪዚቢሊቲ የሚፈጠር ኮሙኒኬት የሚያደርግ ታሪኩን ስቶሪውን ቴል የሚያደርግ ማለት ነው so አንደኛው ኦፕሬት የምናደርግበት አሁን ቅድም እንዳልኩ ይሄ ኢኖቬቲቭ ኢኮኖሚውን ከማሳደግ ኢኖቬቲቭ የሆኑ ኢንዲቪጁዋሎችን ካምፓኒዎችን ክሬት ከማድረግ አንፃር የኛ ሮብለም እናስበው አንደኛው እንደዛ የሚሰሩት ሰዎች ታሪካቸውን መናገር ምን እየሰሩ ነው የሚለው so at the end ያ ማለት ሌሎች ሰዎች ኢንስፓየር መሆን ይችላሉ okay it's possible to be an entrepreneur ነው አንድ ጅማ ዩኒቨርሲቲ ወይም መቀሌ ዩኒቨርሲቲ ያለ ሰው ዶክተር መሆን ይችላል ኢንጂነር መሆን ይችላል የሚለው እንደ አንድ ዳይሬክሽን ከሆነ የሆነ ነገር ደግሞ ሰርቼ የሆነ ነገር አምርቼ የሆነ ነገር ቀይሬ የሚለውም እንደ አንድ ፓዝ መታየት መቻል አለበት እና ሰዎች ደግሞ የተነገራቸውን ሳይካችን እንደ ሶሳይቲ ሳይካችን ውስጥ ያለውን ነገር ነው ማሰብ የምንችለው የሌለውን ነገር ብዙ ሰው ማሰብ አይችልም so አንደኛው አሰ ካምፓኒ እንግዲህ ምን ሰው እሱ ነው ሸጋ ሚዲያ የሚባል የዲጂታል ሚዲያ ፕላትፎርም አለን የቴክኖሎጂ የስታርታፕ አጠቃላይ የኢኖቬሽን ኢኮሲስተሙን ከቨር የሚያደርግ ማለት ነው ሁለተኛው ደግሞ እንግዲህ ካምፓኒዎች ውስጥ አንደኛው ሁለተኛው ምን ሰው የሸጋ ኢንሳይት ይባላል ይሄ ቢዝነስ ፎከስ ነው B2B ነው ለካምፓኒዎች ለኦርጋናይዜሽኖች ለነን ገቨርንመንታል ኦርጋናይዜሽኖች የሪሰርች የዳታ እና የአድቫይዘሪ ሰርቪስ ይሰጣል ይሄም ቅድም እንግዲህ ሁሌ ወደ ዋይ ወደ ሚለው ነው የምንሄደው ይሄኛው ደግሞ ኢምፖርታንሱ ምንድነው እዚህ ጋር ቦታም ላይሙ እንዳገር ማድረግ ካለብን አንደኛው ኢምፖርታንት ነገር ኢኖቬቲቭ የሆኑ ነገሮችን የሚሰሩ ኦርጋናይዜሽኖች ወይም ኢኖቬሽን ሰፖርት የሚያደርጉ ኦርጋናይዜሽኖችን የተሻለ መንገድ ዲሲዥን እንዲወስዱ ነው we want to help them to make better decision እና እዛ ጋር አንደኛው ኢምፖርታንት ነገር ዳታ ነው ዳታ ድሪቭን መሆን አለበት again ቅድም እንዳልኩት በቃ አርጀንት መሆን አለብን we don't have time በቃ ይሄ this is በጣም ምንም ጊዜ የለንም በእኛ እድሜ እንግዲህ አሁን ወጣት ነን አይደል ጊዜ ያለን ይመስለናል ወደፊት ነገሮች የሚለውጥ ይለንም ጊዜ ያ ማለት ያንዳንዱ ኦርጋናይዜሽን ያንዳንዱ ካምፓኒ ያንዳንዱ ኢንዲቪጁዋል የተሻለ ነገር መወሰን መቻል አለበት ዳታ አለ ማለት ስህተቶችን መቀነስ እንችላለን more effective ሪሶርሳችንን ዩቲላይዝ ማድረግ እንችላለን so it's very important that we try to make better decisions and የኛ እንደ ካምፓኒ አንደኛው ሮላችን ምንድነው ብለን እናስበው ዳታ ለነዚህ ኦርጋናይዜሽኖች ፕሮቫይድ የምናደርግበት መንገድ ክሬት ማድረግ ነው so በሱ እነዚህ ኖርማል ኮንሰልቲንግ እና ሪሰርቾች እንሰራለን ከዛ በተረፈ ደግሞ አሁን we're launching a data platform ካምፓኒዎች ሰብስክራይብ አድርገው
የሚፈልጉትን ዳታ አክሰስ ማድረግ የሚችሉበት ማለት ነው። ሶ ሁለቱም አጠቃላይ ሁለቱም የምንሰራቸው ስራዎች አንደኛው ሸጋይ ሚዲያ ፕላትፎርሙ፣ ሁለተኛው ደግሞ ከዳታ እና ሪሰርች ጋር የምንሰራው ስራ አጠቃላይ ያንን ኢኖቬቲቭ ኢኮሲስተም በአንደኛው ስቶሪውን ቴል በማለት ሁለተኛው ደግሞ የተሻለ ዲሲሽን እንዲወስዱ ሆፕፉሊ ያንን ማፋጠን እንችላለን እንደ ሀገርም ሜቢ ሆፕፉሊ ደግሞ ኮንቲኔንታልም ያንን 70 ዓመት የነበረውን ለስ ማድረግ እንችላለን የሚለውን ነገር ክሬት ለማድረግ ማለት ነው። ሶ ሸጋ ማለት እሱ ነው። ኦኬ ካፕል ኦፍ ቲንግስ ማንሳት የምፈልገው እሱ ባለው ላይ አይ ቲንክ በቅርብ ቪዲዮ እያየው ነበረና አሁን ብዙ ጊዜ ቻይና ውስጥ ልጆች ሲጠየቁ like they would end up saying like ይሄንን ነገር መፍጠር እፈልጋለሁ ይሄንን ኢኖቬት ማድረግ ኢኖቬትም ሲደረግ ስላደጉ I think ያንን ቪዲዮ ሳይ የገረመኝ ነገር like እኔም ሳድግ እንደዛ አይደለም አስተዳደር ይሄንን መፍጠር እፈልጋለሁ ሳይሆን ወይ እንደዚህ ቅድም እንደተባለው ወይ ዶክተር ወይ ፓይለት ወይ ምንም መሆን እፈልጋለሁ እንጂ የሆነ ቲቪ መፍጠር እፈልጋለሁ የራሴን ካሜራ መፍጠር እፈልጋለሁ ብለንም እንደዚህ አይነት ኢንቫይሮንመንት ውስጥም መፍጠር የሚለው ነገር ራሱ ያስፈራናል የሆነ ሞር እንደ ሀገርና I think do you think ያደግንበትም ኢንቫይሮንመንት ነው ኢኖቬቲቭ እንዳንሆን ኦር ስናያደግነውም ነገር ለምን የሚለው ነገር አስበበት ታውቃለህ? ነው አምን ያው ሰው ምንድነው ዶ ስንማር ምንድነው ካልቸር ያድጋል ምንድነው ያድጋል ከዛ መጨረሻ ይሞታል ነው አለ so everything is created so we didn't create a culture of innovation reward የሚደረግ yes ሶሳይቲዎችም ኢንዲቪጁዋልዎችም ኦፕሬት የሚያደርጉት በኢንሴንቲቭ ነው so we didn't create a society where የሆነ ነገር ሰርተህ ሪዋርድ የምትደረግበት ኢንቫይሮንመንት አላየንም so ሰዎች ያዩት ነገር ነው የሚያዩት ምክንያቱም ዶክተር ስትሆን አይተውታል ዶክተር ሆነ ጥሩ ገንዘብ ይከፈላል ሰው ያከብራል ኢምፓክት አለ ገባ so it makes sense ሰዎች እኮ ዶክተር እንሱሉ very logical ስለዚህ ማድረግ ያለብን ኢንተርፕረነርም ስትሆን ደግሞ እንደዛ ሪዋርድ መደረግ መቻሉን የሚያሳይ ኢንቫይሮንመንት ክሬት ማድረግ አለብን ሌላ ካለ ሰዎች ያን ካዩ then they will start to talk about and then that creates the culture by the way እንትን ይያለን አይደለም አሁን ሳስበው ዶክተርነትን ወይ ፓይለትነትን እንትን ማድረግ ሳይሆን የሆነ ተጨማሪ ሌሎች ነገሮችን ማሰብ እንድንችል እና ማዞች አሉ ያ ማከብራቸው ሙያዎች ናቸው እንዳልኩም እኮ ዶክተር የሚለው መጥፎ ነው አይደለም ማለት just happen to be rewarding ግን there are other more rewarding ነገሮች ሌላ ሁሉም አንድ አይነት እንትሩስ መሆን ስለማይችል ስቲል አሁንም እንደ ሀገር ስትራግል እያደረግን ያለ ነው I think ብዙ ነገሮችን ራሳችን እያመረትን ወይ የፈጠረንም ስላልሆነ ይመስለኛል አብዛኛውን ነገር የገዛን ነው የምናመጣው ያ ከሶፍትዌር እስከ ብዙ ነገር እስከ ፍሩት ድረስ እየመጣ ነው ይሄንን አክቹሊ ቶፒክ እያወራን ነበር ዳውን ሮድ ሞር ከግብጽ ብርቱካን እያመጣ ያ ከዚህ ቤተው ፕሮባብሊ ስለዚህ አንተም ጋር ልንመለስ እንችላለን ይሄንን ነገር ሪሰርች ለማድረግ ለምን next time I think we have an idea to talk about inflation ለምንድነው እየተፈጠረ ያለው ያ ከቢዝነስ ፖይንት ኦፍ ቪው ወደ ቀጣዩ ሐሳብ አንተ so I think maybe ለኦዲየንሶቻችን የሳይመን ሲኒክ ሜንሽን ያደረገው መጽሐፍ ማንበብ የሚፈልጉ ከሆነ እኔም it's one of my favorite books start with why if you I think is key for yourself like decision make ለማድረግም is key also when you hire people እንደዚህ that's very interesting መጽሐፍ ሌሎች ማየት ለሚፈልጉት so I think የዴታው እንትን I don't see, like ዴታ ምንድነው ዳታ ምንድነው መጀመሪያ እና ስፔሻሊ ደግሞ ዶክመንት ማድረግ ባለመደ ማህበረሰብ ውስጥ ዴታን እንዴት ነው ዶክመንት ለማድረግ ኤጁኬት የሚደረገው ለምሳሌ in my case ኦፕሬት ስናደርግ ወደ 2 ዓመት አካባቢ ሲሆን ነው የኔ ዴታ like ስንት ዴሊቨር አደረግን ለማን ነው ዴሊቨር ያደረግነው እንደዚህ የሚለው I mean like ያ የኔ ብዙ ችግር ሊሆን ይችላል የኔ ፐርሰናል ዊክነስ እንዳለ ሆኖ ግን ምንድነው የሚያሳየው ካልቸር እንዳልሆነ ኢቭን ሰዎችንም ወደዛ እናስገባ ስትል ቻሌንጂንግ ነውና I think መጀመሪያ ዳታ ምንድነው and how do you educate people actually so ምን መሰለ እንግዲህ እኛ ከዳታ ኢትዮጵያ ውስጥ ዴታ ጋር ተያዘ ምን ያለውን ፕሮብሌም በሁለት መንገድ ነው so አንደኛው ዳታው ኮሌክት ተደርጓል በሆነ መንገድ ለሆነ ስራ ተብሎ ወይ የሆነ መንግስት ድርጅት ወይም ፕራይቬት ኦርጋናይዜሽን ኮሌክት አድርጎታል ግን በጣም በየቦታው ነው ያለው so ለማግኘት በጣም ከባድ ነው
የምትሄድበት ፕሮሰስ በጣም ሎንግ ነው ሶ very expensive very long ሶ አንድ ቦታ ደግሞ አልተቀመጠም ከዛ ደግሞ ብታገኘውም ደግሞ ኮንሱም ለማድረግ ደግሞ በሚመች መንገድ አለ የተቀመጠው ሶ የመጀመሪያው የኢትዮጵያ ውስጥ ከዴታ ጋር የተያያዘ ያለው ችግር እሱ ነው it's available somehow it's collected ለምሳሌ could be on a ministry ለሰው ብሎ ለምሳሌ could be ministry of transport ለላይሰንሲንግ ብሎ ኢትዮጵያ ውስጥ ያሉትን በሙሉ መኪኖች ዳታዎች ኮሌክት ሊያደርግ ይችላል ሶ በአስ ፓርት ኦፍ ኦፕሬሽን ዳታዎች ኮሌክት ይደረጋሉ ገባ ማለት ካሉበት ቦታ ግራስ ተደርገው የሆነ ቦታ ተቀምጠዋል ግን ሌላ ሰው ተጠቅሟቸው የተለያዩ ዩዝ ኬስ ሊጠቀሙ እነሱ ለላይሰንሲንግ ተጠቀሙበት ግን እሺ ኤክስፐርት ደግሞ ለምሳሌ ማርኬት አናላይዝ ለማድረግ ሊጠቀምበት ይፈልጋል ሶ የተለያዩ ዩዝ ኬሶች አሉት ሶ አንደኛው ኢሹ የኔው እሱ ነው አክሰስ ለማድረግ በጣም ኤክስፔንሲቭ ነው ሎንግ ሁለተኛው ደግሞ በጣም ብዙ ቦታዎች ዳታ ጨረሽ የለም ገና እንደ አዲስ ኮሌክት መደረግ ያለባቸው ነገር ነው ሶ ሁለት ሌቭል ነው ፕሮብሌም ያለው አንደኛው ኤግዚስቲንግ ዴታ ራሱ ሰማው ኮሌክት is not available እና እኛም አሁን እንደ ኦርጋናይዜሽን ሶ ሁለቶች በሁለት ጋር ነው ታክል ለማድረግ አንደኛው ኤግዚስቲንግ ያለው ዳታ እንዴት ነው how do we put it at one place ከዛ እንዴት ነው easily accessible የሚሆነው ኮንሱም ለማድረግ በሚመች መንገድ ገባ could be ለምሳሌ አግሪጌት በማድረግ ቪዥዋላይዝ ማድረግ ሊሆን ይችላል እንደዚህ አይነት ነገሮችን እንትናል ሌላው ግን አይ ቲንክ ከዚህ ቦተም ላይ ከዚህ ፕሮብሌም ጀርባ ለምንድን ነው ዳታ የሚያስፈልገው ምንድነው ዳታ የሚለው አይ ቲንክ ኢምፖርታንሱን ለማውራት እኔም አሁን በጣም ኖቲስ ያደረኩት አይ ቲንክ ላስት 4-5 ዓመት ኢትዮጵያ ውስጥ በጣም ብዙ እንትን አለ የኢፈርት ሪፒቲሽን ለምሳሌ አንድ ሰው could be ለምሳሌ ዲያስፖራ ነው ኢትዮጵያ ውስጥ ቢዝነስ ለመጀመር መጣ ለምሳሌ ከ5-6 ዓመት በፊት ከዛ አንድ ሴክተር መረጠ ጀመረ ምናምን ፌል አደረገ ብለን እናስብ ለምሳሌ ጠቅልሎ ይሄዳል ወይም ወደ ሌላ ስራ ይገባል ወይ ተቀጥሮ ሰርቷል ግን የዚህ ሰውዬ ኤክስፒሪየንስ የሚያጋጥሙት ቻሌንጆች ምናምን የሄደበት ፕሮሰስ ሲግኒፊካንት አማውንት ኦፍ ለርኒንግ አለ በዚህ መሃል ውስጥ እና እንደ ሶሳይቲ የሱን ለርኒንግ ተጠቅመን ኔክስት ታይም እዛ ሴክተር ላይ መስራት የሚፈልግ ሰው እሱ ላይ መስራት ያንን ሚስቴክ እንዳደረገ we starting every day from scratch that's a significant amount of waste because we're not able to learn from others other experience especially በlimited ካልቸራሊም ደግሞ ምንድነው አንደኛው ሰዎች ይሄ መውደቀን ፌለር ምናምን እትናት ከባ ያው ሚዲያዎቻችንም ለምታዩት ፖለቲካ ነው የሚያወጡት ከቢዝነስ ገባ እያንዳንዱ ነገሮች ቪዚብል አይደሉም ይሄ እንግዲህ ፕሮብሌም ሰክሰስም ከቨር አይደረግም ምክንያቱም የሰው አፍ ውስጥ እንዳትገባ ነው የምትባለው እንደውም አሁን በጣም አንደኛው ቻሌንጅ እኛ ከቨር ስናደርግ ድርጅቶች ኢንቨስትመንት ሬዝ ያደርጋሉ በጣም ቻሌንጅ ነው ገንዘብ አማውንቷን ለመናገር በቃ በጣም ስቃይ ነው ይሄንን ገንዘብ አግኝቼ ቦድቅ ፍራቱ ይሄን ገንዘብ ግን ለምን ይመስላል I honestly feel that way also ለምን ግን ይመስልሃል እኔ ራሴ አላቆም ለምን እንደሆነ just don't want to put out the number for some reason ገቢዎች ለምሳሌ ብዙ እንትኖች ሪስኩስ አለ ኦፍ ኬዝ could be የገቨርንመንት ጋይ ሊሾች ሊኖሩ ይችላሉ ከታክሲንግ ጋር የተያያዙ ግን I think fundamentally እነሱ አይነት ኢሹዎች እንኳን ችግር በሌሉበት መንገድ እንኳን የኔ የሚመስለኝ አንደኛው እንደ ሶሳይቲ we don't have a culture of hey transparency it's not transparency so አንደኛው እንግዲህ እንደ ካንትሪ የሄድንበት ፕሮሰስ ነው ያው ከዚህኛው ገቨርንመንት በፊት የነበረው ገቨርንመንት ሶሻሊስት ገቨርንመንት ነው so by itself it doesn't appreciate business market driven profits ማደግ መለወጥን አፕሪሺየት የሚያደርግ ካልቸር አይደለም ከዛ በፊትም የነበረው የፊውዳል ሲስተም ነው ሶ ያ ማለት በቃ ቲሚድ የሆነ ያለህን ነገር መያዝ ለሰው አለመናገር ምናምን እንደዚህ አይነት ነገር ነው ፑሽ የሚደረገው ሶ ካልቸራሊ እሱ ነው ያለው ራስን ማውጣት እንደዚህ እየሰራው ነው እንደዚህ እየተናገርኩ ነው ሚሊዮን ለገበያ ማውጣት ራስን ሴል ማድረግ ምናምን የሚለው it's not appreciate as a culture so I think እሱ ቢሃይንዳችን ያለ ይመስለኛል አንደኛው ኢሹ ስለዚህ ዛሬም ይመጣል ለምሳሌ even though you're doing business you don't want to tell what's happening in your business ምክንያቱም በኋላ እኮ when ለምሳሌ ቢዝነስ ክሎስ ሲደረግ ያን አይደለም as part of process cover አይደረግም with the media ecosystem በፐብሊኬሽን cover አይደረግም so ነገር ሌላ ሰው ተነስቶ እዛ ሴክተር ላይ የሆነ ነገር ሲጀምር በቃ እንዳዲስ ነው የሚጀምረው so ያንተ የሄድክበትን ሚስቴክ አንተ ያልተማርካቸው ነገሮች ማግኘት አይችልም በቃ so the significant amount here on the significant amount of waste
ካስተዋልከው ገባ ምክንያቱም ማደግ ምንችለው የሌላ ሰው ቢልዲንግ ብሎክ ላይ ሆነህ ነው ነገሮች ማስተካከል ምንችለው አንደኛው ቦተም ላይን ከዚህ ጋር ያለው አሁን ካነሳሁት ኢሹ ጋር ያለው የዴታ ኢሹ ነው ገባ አጠቃላይ ከኢንፎርሜሽን እና ከዴታ ጋር በተያያዘ ቢዝነስ ኢኮሲስተም ውስጥ ማን ምን እየሰራ ነው በየት በኩል ነው ዋትስ ዘ ቻሌንጅ ያጋጠሙ ነገሮች they are not out በቃ ኢትዮጵያ ውስጥ ሰው ከሌለ እኮ መስራት አትችልም ሰው በቃ you need to know people like key people ካላወቅ መንቀሳቀስ አትችልም በጣም እኮ የሚያሳፍረው ነገር ነው ፈጀብኝ ነገር ለማስተካከል በቃ የሰው በቃ እሱ ማወቅ አለበት there is no የሆነ ወጣ ያ ማለት ደግሞ ምን መሰለ ማለት ይሄ ማለት ጥቂት ሰዎች ብቻ ናቸው ለመለወጥ ለማደግ አክሰስ ያላቸው ማለት ነው በቃ ሲግኒፊካንት ባሪየር አለ ማለት ነው ከመገባ ሰው ካላወቅ ምናም ካላወቅ አንድ ወጣት ተነስቶ የሆነ ነገር ለማወቅ ፈልጎ ኦንላይን ሄዶ ማግኘት አይችልም ያ ወመጻፍ አንብቦ ማግኘት አይችልም ማለት ነው በቃ ማወቅ አለበት ሶ ዳት ያ ማለት እንደ ሀገር ፖቴንሻሊ ነገሮችን መለወጥ የሚችሉ ሰዎችን እየገደብናቸው በር እየዘገባ እኔው የዳታውን እንትን ከዛ ፐርስፔክቲቭ ነው የኛ ሞልመን ነው አንድ ሰው የሆነ ነገር ከሰራ whether that's a good thing or bad thing need to be documented so somebody else can access it and then እዛ ላይ ነው የሚሰራው እሱ ብቻ ሳይሆን I think forget even እንትኑን ምንድነው ይሄ ሌላ ድርጅት ሰርቶ ያለፈውን ተውና as a company ራሱ ዶክመንት ብዙ ነገር አይደረግም እንኳን ኤክስተርናሊ ለዚህ ሰው ነገ እኔ ቢዝነስ ዘግቼ እየወጣ ነው ቢያንስ ይሄንን ስህተት እንዳይሰራ ከሚለው ሳይሆን ብቻ like on ከኤምፕሎይ ሌላ ኤምፕሎይ ራሱ ሲመጣ ሪከርድድ የሆነ ወይ ተቀመጠ ነገር የለው እና ብዙ ጊዜ ያንን ማስቀመጥም እንደ like የሆነ ቢሮክራቲክ የሆነ ነገር እንደሆነ ነገር ሌላ ሰውም ስለማሳጣት አይነት ነገር ምናምን ኖሌጅ ማኔጅመንት ነው የሚባለው so ኢንተርናሊ ሲግኒፊካንት ምክንያቱም አዲስ አሁን የጀመርክ ነው ማለት ነው አዲስ ሰው በመጣ ቁጥር ምናምን ያ ከእንደገና ነው የምትጀምረው ያ so ሁሉም የመጣው like በፊት አሁን ልክ ሲጀምር ስራ የገጠመኝ ነገር እሱ ነው አብዛኛው ነገር በቃ አብስትራክት ነው you can understand ብዙ ነገር so you have to unlock a lot of things ያ ግን በጣም አሁን like እሱ እንግዲህ እንደ ካምፓኒ ሪሶርስ ዌስት ነው የሚደረገው ምን ማለት ነው አንዳንድ ግልጽ ስለማናየው ነው እንጂ ያ ሪሶርስ ሌላ ፕሮዳክት ነገር ላይ መጠቀም ማስቀመጥ ይችላል ሶ የተሻለ ነገር የስታፍ ታይም or anything ስታፍ ታይም ኢነርጂ ሚሆን አክቹዋል ካሽም ቢሆን ሌላ ነገር አስቀምጠ that creates more business for the company that means more employment it contributes something and አገርም አሁን እንደው በጣም ኢንተረስቲንግ ኤግዛምፕል አሁን ራይድ ሄሊንግ ላይ በቃ ሁሉም ድርጅት ገንዘብ ያለው ሰው ሁሉ መግባት ይፈልጋል እኛ አሁን ኢንተርናሊ ባለው ወደ 50 ምናምን በላይ ራይድ ሄሊንግ ካምፓኒዎች አሉ አለ እንዳታው ምን ያህል ኢንቨስት ያደረጉ እንደሆነ ምናምን አንደኛው ኢሹ የሚመስለኝ አዌር አይደለም ዋን ቴክ ለምሳሌ how much is the actual market of ride hailing in Ethiopia ካላወቅ እኮ you think በኢሉዥን ዲዝም ብለ you think there is a market በቃ ብር እየተበላ አዎ ግን so እነዚህ አዲስ የሚገቡት ኢንቨስት የሚያደርጉት if they are aware አይ ማርኬቱ 2-3 ፕሌየር ነው የሚችለው ከዚህ በላይ ፖቴንሻል ጎዙ ሜቢ የሆነ ያህል ፐርሰንት ያን ክላሪቲ ቢኖርኮ they would invest that money in የሌላ ቦታ so አሁን ዌስት ያደረግን ነው ያን ሪሶርስ ትንሽ ገንዘብ ደግሞ አይደለም ክሬዚሊ ኤግዛክትሊ unproductive back so ያ ሊሚትስ as a country እድገታችን ሊሚት ያደርጋል so እንደዚህ every part of the economy ያለ ኢሹ ግን ምን ያህል አሁን ዳታ ካምፓኒው ላይ ምን ያህል ዩቲላይዜሽን አለ ከሁለቱም ኤንድ like ፕሮቫይደሩም also ከተጠቃሚው ምን ያህል like እንዴት ታየዋለ like companies are they making a data driven decision ሲመጡም እናንተ ጋር do they know what they want የሚፈልጉትን ነገር ያውቃሉ so ምን ሰለ ኒዶ አለ በጣም ኒዶ ይወጣል so አሁን እኛ ሁለት አይነት ዴሊቨሪ ላይ ነው ያለው so አንደኛው የከስተም ወርክ ነው ከስተም ወርክ ምንድነው ክላይንቱ ይመጣና ስፔሲፊክ እዚህ ሴክተር ላይ ይሄንን ነገር አጥኖልኝ እዚህ ቦታ ይሄንን ዳታ ስጡኝ ብሎ ይመጣል so specific resource allocate እናደርግልሃለን ለዛ ዴሊቨር እናደርጋለን so እስካሁን ስራ የነበረው እንደዛ ነው ምንድነው ሪያላይዝ ያደረግነው እሱ ያው ኖርማል ቲፒካል ኮንሰልቲንግ ቢዝነስ እንደሚሰራው ነው ግን ስኬለብል አይደለም ምክንያቱም ሄድ ካውንት ነው ለእያንዳንዱ ክላይንት you have to allocate a specific amount of human power so we realize እሱ ስኬል ማድረግ አይችልም so አሁን we building a subscription platform so at least ብዙ amount of people with a limited amount of resource handle ማድረግ ይችላል
ሶ ዛሬ እንግዲህ ስንደርስ እናያለን ዩቲላይዜሽን የሚለው ማለት ከስተሙ ላይ ይሄንን አሁን ግን የምትሰጡት አገልግሎት ላይ ብዙ ድርጅቶች ተጠቃሚዎች አለ ኒድ አለ ስፔሻሊ እኛ ደግሞ እንዳልኩ ስፔሲፊክ ኒሽ ስላለን ይሄ ኢኖቬቲቭ ኢኮሲስተም ነው ላይ we work with lots of both non-governmental organizations እንደ UNDP ወርልድ ባንክ ከውጭ ወደ ኢትዮጵያ ኤክስፓንድ ማድረግ የሚፈልጉ ካምፓኒዎች አክቹዋል ስታርታፖች ኢትዮጵያ ውስጥ ያሉ ቢዝነሶች እንደዚህ ጋር አለ ከፍተኛ ሲግኒፊካንት ኒድ አለ አብዛኛው ግን ተጠቃሚዎች do you think እዚህ ያሉ ቢዝነሶች ናቸው ወይስ ከውጭ የሚመጡ ናቸው እንግዲህ አሁን ሳወራ እንትን የኛም ገና ግሮዊንግ ካምፓኒ ነው ስለዚህ ሊሚት ኮንክሉሲቭ የሆነ ነገር ማውራት አልችልም ሶ ዴዝ ገና መሄድ ያለብን መንገዶች አሉ እኛም ኦርጋናይዜሽን ሶ ብዙዎቹ ክላይንቶች አይዘር you know ወይ ፎሬን ኦን ዲዩ non-government organizations አሉ ወይም ደግሞ ይሄ ቴክኖሎጂ ስታርታፕ ኢኮሲስተም ሞር አዌር ናቸው የዴታ ኢምፖርታንስ ምናምን ሶ አሁን ባለው ሁኔታ እነሱ ናቸው ብዙዎቹ ክላይንቶች ግን ያ ማለት ሌሎች አይነት ክላይንቶች አይደሉም ማለት ላይሆን ይችላል ገና እኛም እያደግን ማርኬት ሪሰርችን እያሰፋን መሄድ ስለሚኖርብን ማለት ነው for sure ግን አንዴ ነው ብሬ ምንድነው እንግዲህ ቢዝነስ ላይ እንትን ምንድነው ይሄ ማርኬት ክሬቲንግ ኢኖቬሽን የሚባል ኮንሰፕት አለ አንዳንዴ ማርኬቱ ባይፈልግም ወይም እንደፈለገው ባያቅም አንተ ፕሮዳክት በጣም ጥሩ ከሆነ you create market for yourself it's called market creating innovation ገባ ስትነሳ ለምሳሌ ኢምፖርታንሱን ፕሮዳክቱን ታውቃለህ ኒዱ ምናምን ግን ማርኬቱ ላይ እንደሚፈልገው ላይ ያውቅ ይችላል ከዛ ያንተ ፕሮዳክት መጥቶ ነው ያን ማርኬት ክሬት የሚያደርገው ሶ እሱም አለ አንዳንዴ you know ገበያ የለውም ብለህ ቁጭ ማለት የማያስፈልግህም ሶ እሱም የዳታ ኢምፖርታንስ ስላለ አይ ቲንክ ሞር እኛም ባደግን ቁጥር የተሻሉ ፕሮዳክቶችን ኦፈር ባደረግ ቁጥር አይ ቲንክ ሰፋ ያለ ማርኬት ሪች የምናደርግ ይመስለኛል ይፈልጋል ኢምፖርታንስ ነው ያስባለሁ ያ ግድ ነው አይ ቲንክ ብዙ በተለይ አዲስ ጀምር በተለይ በጣም ከባዱ ይመስለኛል ሰዎች ውሳኔ ለመወሰን እዚህ ቢዝነስ ውስጥ ልግባ የሚለው ላይክ የማርኬት ሳይዙን ለማወቅ ያለውን ነገር ለማወቅ በጣም አስቸጋሪ ነው አብዛኛው ቢዝነስ አይ ቲንክ በጭፍን የሚገባ ይመስለኛል ወይ በጭፍን የሆነ ኤክስፒሪየንስ አለ ወይ የሰራበት ነው ከዛ በፊት ሴክተሩ ወይ ምናምን so I don't know ሰዎች እንዴት ኢንፎርሜሽናቸውን እንደያገኙ አዲስ ቢዝነስ ሲጀምሩ የዳታ እንትን አንደኛው ኦፕቲማይዜሽን ነው ለምሳሌ ኩል የሆነ ልታቆት ይችላል ለምሳሌ ሴክተር ምናምን ግን what's the best way to go about it ሊሆን ይችላል ለምሳሌ so እንደዛ ነገር ይጠቅማል ግን ዳታ ደግሞ actually አንደኛው ያለው ሚስኮንሰፕሽን ስትጀምር ኦፍ ኮርስ በጣም ክሪቲካል ግን እንደ ሆል እንደ ኦርጋናይዜሽን ያለ ፕሮሰስ ላይ ወይም እድገት ላይ በሙሉ ኢምፖርታንት ነው ለምሳሌ ስትጀምር አንድ ነው ከዛስ አዲስ ፕሮዳክት እኮ የሆነ ዳይቨርሲፋይ ታደርግ ይችላል እዛ ያስፈልጋል ኢንቨስትመንት ሪዝልት ዳታ ያስፈልጋል every part of your business goes በኋላ ልትሸጥ ትችላለህ ድርጅትን እያንዳንዱ ላይ ዴታ ማወቅ ያስፈልጋል ማርኬቲንግ ላይ there's a lot of data point important እያንዳንዱ የቢዝነስ ጎዝ ላይ ኪ ዲሲዥን የምትወስድባቸው ዳታ ያስፈልጋል of course ስማማባቸዋል እና so it's very important in part of your whole እድገቱ ላይ በጣም አስፈላጊ ነው ግን አሁን ለምሳሌ እናንተ ወደ ኢምፖርት ፎከስ ያደረገ ነው ብለሃል so the same thing right so ስትገባ diversification ላይ still ደግሞ you have to for sure በሰው ነው እሱ ራሱ ኢንፎርሜሽኑ exactly ያገኘው የትኛው ኢምፖርት ነው የሚያዋጣው የሚለውን ቅድም ካነሳቸው ነገሮች ግን አይ ቲንክ ብዙ ጊዜ ከሰዎች ጋር ዲስከስ አደረግ የማየው እንትን ነው ብዙ for example ብዙ people praise first mover advantage ስላለ ማርኬቱ ላይ ዊን ታረጋለህ so for example የፈርስት ሙቨር አድቫንቴጅ ሲሆን ኤጁኬት የማድረግ ግዴታ አለብህ የኤጁኬሽኑ ደግሞ ጊዜና ኤነርጂ ገንዘብ ኮንሱም ያደርጋል በጣም ሶ አንድ ካምፓኒ ግን ያንን ሁሉ ኤጁኬሽን እንትን እስከምትጨርስ ቁጭ ብሎ ይጠብቀና ያተናጥነቶ ኮፒ አድርጎ ቢገባ እና I think people could see from two perspectives like educate is expensive but it is addis sector na እንትን ትሬንድ ሴት ያረክ ነው which is wonderful ከዛ በኋላ የሚገቡት ያንተን ኮፒ ያረጉ ነው which you are like sector no shift ያረክ ያለው ግን the cost ከዛ ጋር የሚመጣው ግን አንተ ላይ ነው ግን በሰመሪ ሀብት ነው I guess ሌላ ሰው እስኪመጣ እስኪከፍተው ብለህ ልከተበክ ደግሞ I guess you don't really care about what you're trying to solve ማለት ነው እንደውም በጣም ጥሩ ኤግዛምፕል ከዚህ በፊት ተጥቼው ማግኘት ጋር በተያያዘ ኢትዮጵያ ውስጥ ካስተዋላችሁ ብዙ ግን እንደውም አሁን መንግስት ምናምን ሰፖርት ካደረገ በስተቀር አንድ ለምሳሌ ማኑፋክቸሪንግ የሆነ ቦታ ሄዶ ፋክተሪ ሴትአፕ ካደረገ ዩዥዋሊ መንገድ መገንባት አለበት
የለም so it's like that in most of Ethiopia business ውስጥ actual businessን ብቻ ይሄ የኔ ሶሉሽን ይሄ ብቻ ነው ማለት ምንም የትም አያደርስም then you have to build a road you have to educate you have to show people how to use that አካባቢ ላይ የሚሰሩ ሰዎች መስራት አለበት የተደራደረ ነገር የለም that's why we're not developed country basically እሱ ማለት እኮ ነው ኢንፍራስትራክቸር የለም ማርኬቱ ፕሮዳክትን አያውቅም የኦፕቲማይዜሽን ጉዳይ አይደለም ኢትዮጵያ ውስጥ actual solution deliver አድርገህ ኢኮሲስተም ቢልድ ማድረግ መቻል አለበት አብዛኛው ያልተነካ ሴክተር ስለሆነ so that's የኢትዮጵያ ማርኬት ሪያሊቲ ነው የአብዛኛው የአፍሪካ ማርኬት ሪያሊቲ እሱ ነው ሌላው ሸጋ like ሬዝ ገንዘብ ሳያረግ ነው የጀመረው ስራውንና እስካሁንም ያለው እና እንዴት ብዙ ጊዜ ስታርታፕ ስትሆን በጣም ከባድ ነው like ገንዘብ ሬዝ ወይ ከኢንቨስተር ገንዘብ ሳታገኝ ስራህን ማስቀጠል ልታረጋው ቻልክ so እስከዛሬ እንግዲህ I guess እናንተ የዚህ question ባክግራውንዱ ብዙ ጊዜ ስታርታፖች ላይ ኢንቨስትመንት ሬዝ ማድረግ ኢምፖርታንት ነው ከሚል ፐርስፔክቲቭ ነው እንግዲህ ለኦዲየንሱ ስታርታፕ ኢንቫይሮንመንት ለሚያክሰው ነው እንጂ ኢትዮጵያ ውስጥ ኖርማሊ ሁሉም ሰው በራሱ ነው የሚጀምረው እና ኖርማል ኢንቫይሮንመንት ሁሉም ሰው በራሱ ወይ ከቤተሰብ ይወስዳል ወይ ምናምን ወይ ራሱ ቢዝነሱ እንትን እያለ ነው እንግዲህ የዚህ ጥያቄ ባክግራውንዱ ስታርታፕ ኢንቫይሮንመንት ላይ it's very common ከኤክስተርናል ኢንቨስትመንት ሬዝ ማድረግ so እኛ እንግዲህ እስካሁን ኤክስተርናል ኢንቨስትመንት አልተቀበልንም so bootstrap ነው የሚባለው ቃሉ so በራሳችን ካፒታል ነው የምንንቀሳቀሰው ይሄ የሆነበት ምክንያት ሁለት ነው so አንደኛው እንደ ቢዝነስ ይሄ ስታርታፕ ኢንቫይሮንመንት ላይ ኤክስተርናል ኢንቨስትመንት መቀበል ማለት ምን ማለት መሰለህ ቢዝነስህ በጣም ኢኖቬቲቭ ነው the next maybe 3 5 10 አመት በጣም በፍጥነት ማደግ ይችላል ስለዚህ አሁን ገንዘብ ትቀበልና በኋላ ኢንቨስተሮች አንተ ላይ ቤት አድርገውብህ ወደፊት ሪተርን ታመጣለህ የሚል ነው አሰምፕሽኑ ያለው እሱ ነው ገባ ያ ማለት before you go የቬንቸር ካፒታል ገንዘብ ነው የሚባለው actually so የቬንቸር ካፒታል መኒ ከመቀበል በፊት ማወቅ አለብህ is your business innovative enough ገባ ስሞል ቢዝነስ ኮንክ ወይም በኖርማል ሬት የምታደርግ ቢዝነስ ኮንክ ቬንቸር ካፒታል ገንዘብ መቀበል የለብህም so እኛ እንደ ቢዝነስ መጀመሪያ we confident መሆን ነበርብን የኛ ቢዝነስ is a normal business was a very high growing business ልዩነት አላቸው በስታርታፕ ቤዚካሊ የሚባለው ኮንሰፕት ምንድነው የሆነ ስፔሲፊክ ኤሪያ ኦፍ የሆነ ሴክተር ላይ ትራዲሽናል ቢዝነሶች ከሚሰሩት ውጪ በተሻለ መንገድ በፍጥነት በጣም በቃ 10x 20x በተለየ መንገድ ዴሊቨር ማድረግ አለብህ ያንን ሶሉሽን አንድ ምሳሌ እንደው ባንተ ኮፊ ቢዝነስ ሆነ ከኔክስት ካለው ኮፊ ቢዝነስ ማርጂን ሲግኒፊካንት ካልሆነ አንተ ስታርታፕ ልትባል አትችልም ግን if you ለምሳሌ could be coffee brewing ላይ ለምሳሌ ሌሎች ቢዝነስ ከሚሰሩት አንተ 10x or 20x በፍጥነት ብዩ መታረክ ቴክኖሎጂ ከፈጠርክ then you are startup because you significantly create something new zaga ካልሆነ ግን you just a normal business so ያ ማለት ፖቴንሻል ግሮዝ ወደፊት መታሳየው የተለየ ግሮዝ ስለሌለ ቀድመ ቬንቸር ካፒታል ገንዘብ መቀበል አያስፈልግም so አንደኛው ያልተቀበልንበት ምክንያት እስካሁን እንደ ቢዝነስ ኢኖቬት ፒቮቲንግ ፕሮሰስ ውስጥ ነበር is there even like ይሄ ኢኖቬቲቭ ስኬለብል የምትለው ሞዴል አለች ወይ የለችም የሚለውን እድገት ውስጥ ያለ ነው አለበዛ it doesn't make sense ብለህ ኤክስተርናል መኒ ሳለብህ ተቀበልና ግን በኋላ ላይ አታሳይም ለኢንቨስተሮች ሪተርን ማሳየት አትችልም የዚህ የቬንቸር ካፒታል ሞዴል ዋናው እንትኑ ብዙ ገንዘብ ተቀበለ ትንሽ ፐርሰንቴጅ የምትሰጠው ምክንያቱም ቫልዩ የሚደረገው ያለህ ዕቃ ወይም መሬት ወይም ሃርድዌር አይደለም your idea being turning to significant amount of business ነው so it's a future promise ነው so future promise ያንን ጀስቲፋይ ማድረግ መቻል አለበት አሁን የምትቀበለው ገንዘብ so አንደኛው ያልተቀበልን ምክንያት እሱን ፊገር አውት ያደረገን ስለነበረ ነው I think አሁን የሆነ ሌቭል እየደረስን ነው እዛ ላይ ስትደርስ ለኒዮ ሁለተኛው ደግሞ ገንዘቡን ተቀበለህ የሆነ ነገር ላይ ማሳየት አለብህ again the same concept right so ገንዘቡን ተቀበለህ በርን ማድረግ መቻል አለበት እዛ ሌቭል ያ ወደፊት የምታድግበት ሌቭል ላይ ለመድረስ መቻል አለብህ ያን አማውንት ስትቀበል አንደኛው እሱ ነው ሁለተኛው እንደ ቢዝነስ we figured out a business model revenue generate የሚያደርጉ ነገሮች ስንጀምር ከዲጂታል ሚዲያው ላይ ጀመርነው ግን ዲጂታል ሚዲያው by itself revenue generate ለማድረግ ቀላል አይደለም
ወይ አይተ ሰብስክሪፕሽን ነው ወይ ደግሞ አድቨርታይዝመንት ነው ሁለቱም ቀላል አይደሉም ሶ አራውንድም የኮንሰልቲንግ የሪሰርች ቢዝነሶች እየሰራን ቢዝነሱ ሰፖርት እያደረግን ነበር ሶ በሱ ምክንያት አንደኛው እሱም ሰፖርት አድርጎናል ያው ኦብቪየስሊ የፋውንደር ኮንትሪቢዩሽን አለ ግን በጎን ደግሞ ሰዎች እየሰራን ፊገር ለማድረግ ሞክረን ሶ ሁለቱ ፋክተሮች ናቸው እስካሁን ኤክስተርናል ኢንቨስትመንት አልቀበልንም በምክንያት ሶ ወደፊት ሜቢ ልንቀበል እንችላለን አጌን እነዛ ቀደም ያልኳቸው ፋክተሮች ጀስቲፋይ የሚያደርጉ ከሆነ አሁን ለምሳሌ አንደኛው እየገነባን ያለ ነው ይሄ የሰብስክሪፕሽን ፕላትፎርሙ once we get it right maybe ሌሎች አፍሪካ ሀገሮች ኤክስፓንድ ማድረግ ሊያስፈልገን ይችላል ሶ ያኔ you need a fuel እዛ ድረስ ለማድረስ ገባ በኢንተርናል ገንዘብ ብቻ ላይ በቃ ይችላል እሱን ጀስቲፋይ የሚያደርግ ከሆነ ሄደህ ስታወራም ዲስከስ ለኢንቨስተሮች ፒች ስታደርግ የምታሳየው ነገር አለ ብዙ ጊዜ ስታርታፖች ኢትዮጵያ ውስጥ አንዳንዴ ኮንፊውዝ የሚያደርጉት ሞዴሉ የቢዝነሳቸው ሞዴል የስሞል ቢዝነስ ነው በቃ ኤስኤም የሚለው ስታርታፕ አሉት እንጂ ምንም ፖቴንሻል ግሮዝ አያሳይም ያንን ማሳየት መቻል አለብህ before you go and pitch your startup way otherwise you have to work to show that so and anyhow እዛ ሌቭል ላይ ከደረሰ ያ ደግሞ ኢቭን ለኢንቨስተሩም አይደለም basically ይሄም ጥያቄ የሚጠየቅንህ there are some stereotypes about startup አንዱ በቃ ሬይዝ ማድረግ አለብህ በቃ ሁለተኛ ደግሞ ኢቭን ስታርታፕን ዲፋይን ከማድረግ አንፃር እንዳልከው ብዙዎቹ ስሞል ቢዝነስ ናቸው እና ለኢንቨስተሩም አይደለም ለራስህ you are investing your time and your life to build something and you have to be sure ይሄ እንዳልከው high risk ሆኖ ግን high return ያለው እንደሆነ if you are convinced enough ለራስህ ካወቅከው I think you can pitch ለሌላ ሰው እና እኔም በሆነ አጋጣሚ የማያቸው ስታርታፖች like definitely ሱቅ ነው like small business ነው and by the way ግን ኢምፖርታንቱ ነገር it's fine እኮ ሱቅ እኮ ካለህም እኮ ሪያሊቲን አውቀህ ኦፕሬት ማድረግ ነው እንጂ small business ማድረግ እኮ it's good by itself absolutely ራስህን አንደኛ እንደ ስታርታፕ አትጨናነቅም እንዳልከው high risk high reward አይደለም controlled environment ነው ጥሩ ፋሚሊ ጥሩ ቤተሰብ ላይ ነው ይችላል if you into that's good enough you don't need to label it a startup now and go through a lot of difficulties or it could be medium and big business in Indonesia it could be it doesn't necessarily need to be a startup a startup corner by itself ያን ክሊር መሆን አለበት ግን not everybody have to do a startup it's not definitely ሁለተኛው ደግሞ like it's very difficult and finance raise ማድረግ ኢትዮጵያ ውስጥ for justifiable reasons is difficult ስለዚህ ምን ሌሎች አማራጮች ማየት አለባቸው የሚለው አይ ቲንክ ያንተ ጥሩ ነው የብዙም የተለያየ ስታርታፖችም ሳናገር አንዱ ያየሁት ሶፍትዌር በመሸጥ ነው ብዙዎች ስታርታፖች ሰርቫይቭ ያደርጉ ያሉት እንጂ አክቹአሊ ቢዝነስ ጀነሬት ከማድረግ አይደለም እና ሁሉም ሰው ደግሞ ሶፍትዌር ለተማረ ላይሆን ይችላል ስለዚህ አንተ like in your case advisory services provide በማድረግ ሌሎችም አይ ቲንክ ባሉበት ኤሪያ ያንን በመፈለግ የሬይዚንግ ላንድስኬፑ እስከሚያርግ ድረስ they should be able to finance their companies and actually ገንዘብ ኢትዮጵያ ውስጥ የለም and below like all this hardships and face ከማድረግ I definitely agree እንደውም I think አሁን ሰሞኑን አንድ ያነበብኩት የነበረው ይሄ ስታርታፕ ላይ እንትኖች አሉ ስቴጆች አሉ ይሄ ፕሪሲድ ሲድ የሚካፈሉት የዚህ ስታርታፕ ኢንቫይሮንመንት ቃላቶች ናቸው እና አፍሪካ ውስጥ እንትን በጣም ሎንገር ናቸው ከአንዱ ስቴጅ ወደ አንዱ ስቴጅ and that's okay አሁን ደግሞ most of international investors aware ናቸው ይሄን ፋክተር ገባ ሌላ could be ሲሊኮን ቫሊ ወይም ዩሮፕ ወይም ቻይና ወይም ኢንዲያ ቢሆን faster ከአንዱ ስቴጅ ወደ አንዱ ስቴጅ እንደውም እኔ አሁን I used to work on in Indian startup ገና ፕሮዳክት ላውንች ሳናደርግ ነው ኢንቨስትመንት ሬዝ ያደረግነው because you know the ecosystem is different ኢትዮጵያ አፍሪካ ውስጥ ስትሆን እሱን ሪያሊቲ አክኖሌጅ አድርጎ በዛ ኦፕሬት ማድረግ ነው ለምሳሌ ከኔክስት ኢንቨስትመንት ሬዝ ከማድረግ በፊት በ3 ዓመት ልትቆይ ትችላለህ that's okay you don't need to be running as fast as Silicon Valley because በራስ ሪያሊቲ ነው የምትጠቀመው በዛ መሃል maybe ኤክስተርናል በጎን ነገሮች እየሰራህ ሊሆን ይችላል until you're ready to raise investment and I think that's okay የሚለውንም I think acknowledge ማድረግ ያስፈልጋል ያንተን ፖይንት definitely support ለማድረግ definitely ይሄ ከስታርታፑ ኢኮሲስተም ጋር ተያይዞ አይ ቲንክ አንዱን ፍሎሪሽ ሊያደርጉት የሚችሉት እነዚህ ናቸው ላይክ ሌሎች ተጨማሪ የኢትዮጵያ ስታርታፕ ስቴቱ ምን ይመስላል አሁን ያለበት ድራይቨሮቹ ምንድናቸው እና ወደፊት መሄድ ይመስልሃል ኦኬ እንግዲህ ዴታ አንደኛ ሶ ዳታ ትክክለኛው ሰው አሁን ነው የሚታወቀው የኔ ሐሳብ ልንገራ ሰው መሰለ እኔ አንዳንዴ ብዙ ጊዜ
እኔ ያው እንግዲህ የምሰራውም ያለውበትም ይሄ ቴክኖሎጂ ስታርታፕ የሚባለው ነው ሲወራ በቃ you know I guess say it's sexy looks very interesting ምናምን ግን ብዙ ጊዜ ራሴን አክኖሌጅ ማድረግ አሁን ለቲም የምነገው ነገር ምንድነው just one part of the overall you know in the country ማድረግ ካለብን just one part piece ነገር ነው it's not a panacea to all of our problems I'm saying that ምክንያቱም ከዛ ፐርስፔክቲቭ ነው ማየት ያለብን ሶ አሁን ኢትዮጵያን ኢኮኖሚ ካየኸው ፋንዳሜንታል መቀየር ያለባቸው ነገሮች አሉ significant agriculture driven economy now so we have to move to more productive one areas including investment in manufacturing and service economy kaza demo so the economy in the whole ለመቀየር ቅድም እንዳለው significantly አድገን to catch up to the rest of the world መስራት ያለባቸው ብዙ ሰዎች አሉ the typical startup environment when usually technology ተጠቅመው የተለያዩ ሶሉሽኖችን ዴሊቨር የሚያደርጉ ቢዝነሶች አንድ ያሳቸው ሮል አላቸው and as a part of that growth ግን it's not everything okay አንደኛው I think clarity የሚያስፈልገው ነገር እሱ ነው there's significant amount of work to do ለምሳሌ in agriculture sector and it's not sexy but it's actual work we have to do in the ground there's significant amount of work to do in manufacturing SME by itself a significant amount of part of economy ብዙ ለውጥ ማምጣት የሚያስፈልገው እንደውም ብዙ አሁን እንደውም government አሁን ይሄ በዲጂታል ስታርታፕ የሚለው በጣም ትሬንድ ወርክ ግን በጣም ኢምፖርታንት ሪያላይዝ ማድረግ ያለብን እንደ ሀገር ለምሳሌ ኢምፕሎይመንት ክሬት ማድረግ ካለብን significant amount of employment ክሬት የሚደረገው በስሞል እና ሚዲየም ኢንተርፕራይዞች ነው ከስታርታፖች አይደለም startup doesn't necessarily ይሄ ምክንያቱም we have 20-30 million people you know to create jobs እና ብዙ ሰው ሌሎች ይሄ እንግዲህ የቻይና ለምሳሌ significant amount of ብዙን ሰው ስራ የሚይዙት ግራውንድ ላይ ያሉ 2-3-4 ሰዎችን መቅጠር የሚችሉ ቢዝነሶች ናቸው so there's significant amount of work we have to do እዛ ላይ so ምን ለማለት ነው እንግዲህ እኔ ስታርታፕ ሴክተር ውስጥ ምናምን ስላለው ቢገር ፒክቸሩን ሉዝ ማድረግ የለብንም አንደኛው ኢምፖርታንት ነገር ነው ከገቨርንመንት ፖሊሲ ፐርስፔክቲቭም ከገቨርንመንት ኢንፍራስትራክቸር የቱ ጋር የሚቀመጠው ከሚለውም ኦልዌይስ ፖፐር መሆን አለበት ኢኖቬቲቭ ቢዝነሶች እንግዲህ ስታርታፖች የራሳቸው ላላቸው አጌን እንደውም አንድ ኤግዛምፕል አሁን ኢንዲያ አሁን በጣም it's a very known ከቴክኖሎጂ እና ከስታርታፕ ጋር በተያያዘ በጣም ትልቅ ሀገር ነው ብዙ ቢዝነሶች ብዙ ስታርታፖች ከዛ ወጥተዋል ትልቅ ኢንተርናሽናል መልቲናሽናል ካምፓኒዎች ወደዛ ሙቭ ያደርጋሉ ምናምን ግን still they have significant amount of most of populationaቸውን ከገጠር አላወጡም ገና unemployment is very significant በጣም አሉ የምትላቸው ቴክኖሎጂ ካምፓኒዎች ለምሳሌ አሁን ይሄ አውትሶርሲንግ ላይ የሚሰሩ 300-400 ሺህ ሰው ነው የሚቀጡት that's ምንም ማለት አይደለም from 1.5 ቢሊዮን ህዝብ ካለበት ገባ so it plays its part ግን according to what it weights that's how we have to put it አንደኛው እንግዲህ ከስታርታፕ ጋር በተያያዘ that's something I think we acknowledge ማድረግ ያለብን ብዬ አስባለሁ so that's one point ከይሄ ስታርታፕ ኢኮሲስተሙን አሰስ ከማድረግ አንፃር እንደ ገቨርንመንትም እንደ ኢንዲቪጁዋልም ያንን አንደርስታንድ አድርገን የራሳችንን ውሳኔ ያስፈልጋል ለምሳሌ አንድ ሰው ማኑፋክቸሪንግ ሊሰራ ከናን ኮፊ ሴክተር ላይ ነው ያለው so ሁሉም እንደ ኢንተረሱ ሴክተር ላይ ሊገባ ይችላል ግን ኦቨርኦል ግን ሉዝ ማድረግ የለብንም ፒክቸሮቹን በጣም the significant thing we have to do fundamental ለውጦች የሚያስፈልጉ አሉ ኢኮኖሚ ውስጥ that have to be done እንደ ካንትሪ ሙቭ ለማድረግ obviously ደግሞ the startup ecosystem ነው የራሱን ፓርት ፕሌይ ያደርጋል so አንደኛው ፖይንት እሱ ነው ሁለተኛው ይሄ ጀነራል ለምሳሌ አንድ ሰው ስታርታፕ መጀመር ከፈለገ እንትን ክላሪቲ ያስፈልጋል in terms of what type of startup ለምሳሌ ቢዝነስ ቱ ኮንሱመር ነው ቢዝነስ ቱ ቢዝነስ ነው የሚያዋጣው ሴክተር ዋይዝ የቱ ጋር ነው የሚያዋጣው so አንደኛው ኢትዮጵያ ውስጥ ስፔሻሊ ይሄ ቴክኖሎጂ ስታርታፕ ኮንክ ያ ማለት some type of digital technology ሊሆን ይችላል ወይ ማዘር ታይፕ ቴክኖሎጂ ተጠቅም ዴሊቨር መታረቅ ከሆነ ቢዝነስ ቱ ከስተመር ማለት ክላይንቶችህ ወይም ከስተመሮችህ አብዛኛው ህዝብ ከሆነ በጣም ሞር ቻሌንጂንግ business to business is much more easier ያንተ ሶሉሽን ቢዝነሶች ከሆኑ it's much easy to succeed so እሱን አንደርስታንድ ማድረግ ያስፈልጋል ጥሩ so አንደኛው ቢዝነስ ቱ ከስተመር ማለት ከስተመርህ
የኢትዮጵያ 100 ሚሊዮን ህዝብ ወይም some segment of that ነው ማለት ነው። ያ ማለት ያንተን ሶሉሽን ለነሱ ዴሊቨር ለማድረግ you have to show to millions of people. So that's very hard. It takes lots of money. It takes lots of time. የኢንፍራስትራክቸር ቻሌንጆች አሉ። ከስተመር ጋር ለመድረስ it's much more challenging. ዲጂታል ሲሆን ቴክኖሎጂ ምናምን ሲሆን ደግሞ it's much more challenging. ስለዚህ እሱን አዌር መሆን ያስፈልጋል። Just because your solution is, you know, you believe in solution, and ሁለት ሰዎች ፕሮብሌምህን ስለወደዱት ብቻ that doesn't mean it can be a business. So B2C is challenging. ሌላኛው ቻሌንጅ ምንድነው? ኢትዮጵያ ውስጥ there's a challenge of የመግዛት አቅም። ብዙ ሀገር ለብዙ ቢዝነሶች ኮንሱመር የሚሆኑት ሚድል ኢንካም የሚባለው ፖፑሌሽን ነው። ሚድል ኢንካም ያለው ሚድል ኮንሱመር ነው። ያ ማለት you know day to day የተለያዩ ፕሮዳክቶችን ሰርቪሶችን የሚጠቀም part of the እንትን ነው። at least middle class level አቅም አለው ማለት ነው። ኢትዮጵያ ያ በጣም very small ነው። ያው ባለንበት የኢኮኖሚ ደረጃ አንፃር ትንሽ ነው። አሁን ሚድል ኢንካም የሚያስፈልገውን ቤዚክ ኒድ አግኝቶ ተጨማሪ ነገር አገባ ያንተን ኔትፍሊክስ ፎር ኢትዮጵያ ወይም ያንተን ስፖቲፋይ ፎር ኢትዮጵያ ለመጠቀም ከዴሊ ኒዱ በላይ ኤክስትራ ኢንካም ያለው ሰው for convenience ጥቂት ነው። so ያ ማለት you competing with that very small population ማለት ነው። so B2C ሲሆን again እነሱን ሪች የምታየው ቅድም እንግዲህ ለመድረስ ዴሊቨሪ ያሉት ቻሌንጆች አውጥተናል። ከማርኬቲንግ ከኢንፍራስትራክቸር ጋር የተለያዩ ኢሹዎች አሉ። ከዛ ደግሞ ከደረስ በኋላ ደግሞ የመግዛት አቅም አለ። so it by itself it's very challenging B2C. so B2B ሲሆን አንደኛ you're targeting businesses. so it's ቀላል ነው ማለት አይደለም ግን comparatively it's much easier. so you wouldn't want to consider የትኛው ነው because in the business your idea by itself it's irrelevant. No one cares about your idea. Who cares? it's on your mind. It's on your mind. ያንተ ቢዝነስ ወጥቶ can somebody pay for it? No, but that's the fundamental question you have to ask. so ካልከፈለው ቢዝነስ if 5-10 ሚሊዮን ከስተመር ከሌለ ወይም መግዛት የሚችሉ ካልሆኑ እነሱ ሪች ማድረግ ማችል ከሆነ still on paper and it's irrelevant. so እሱ አንድ ነው ከስታርታፕ ጋር በተያያዘ አንድ ማየው ነገር። ሁለተኛው ከB2C ደግሞ ከሆነ እንደ ስታርታፕ you want to focus on businesses that modernize an existing industry rather than creating a new industry. ምን ማለት ነው ይሄ? your business or solution already ያለ ለምሳሌ ትራንስፖርት ሴክተር ሊሆን ይችላል ወይም ደግሞ ሎጂስቲክስ ሊሆን ይችላል ያለ ነው። ከስተመሮች አሉት ቢዝነስ የሚከፍሉ ሰዎች አሉ። people are already spending on it. so if your solution modernizes that, you're tapping to an existing market. so it's much more your rate of success is much more higher than creating a completely new line of business. ያ ማለት again compete የምታደርገው ያ ከስተመር ካለው limited amount of money ነው። ለታክሲ የሚከፍለው አለው፣ ለእንጀራ የሚከፍለው አለው፣ ለልጆቹ ትምህርት የሚከፍለው አለው፣ ከዛ ለኔትፍሊክስ የሚከፍለው ተጨማሪ ነው ያ። so ደግሞ ያንተ solution is an extra cost, the more it's challenging. so you want to first target or ideally target an existing industry that have already some sets of customers. so it's always B2C ኮንክ again ብዙ ከስተመር ታንኮን እንደዛ አሁን so some examples እንግዲህ አሁን successful የሚሆኑት ራይድን ብትል እንደዚህ they are operating in an existing industry ላይ ነው already are people. so it's just you just adapt on a value አደረከው ዛሬ ማለት ነው። እዛው ላይ ቆይ ጨምሬ ልጠይቅህና አሁን ላይክ የፉድ ዴሊቨሪ ቢዝነሶች አሉ አንፓፕ እያደረጉ ያሉ በእንትንም በራይድ ሰርቪስም አሉ የሶፍትዌር ካምፓኒዎች ኢኮመርሶች አሉና አሁን currently exist የሚያደርጉት ላይ እንዴት ታያቸዋለህ አንተ? ኢትዮጵያ ውስጥ ኤግዚስት የሚያደርጉትን መካፈል አለባቸው። ቅድም ካልኩ ፕሪንሲፕል አንፃር if you operating in an industry that already modernized an existing እንትን you have some room for growth. እሱም እንግዲህ ሊሚት ነው። አሁን ለምሳሌ የራይድ ሄሊንግ ሴክተር አሁን almost saturation እየደረሰ ነው ያለው unless significant additional innovation ይፈልጋል አሁን ያለው ሴክተር ተጨማሪ ሞ ማርኬት ኦሬዲ ከማርኬቱ በላይ ድርጅቶች አሉ። አሁን ማርኬቱ ኦሬዲ ገበያ ላይ
መክፈል የሚችሉ 200-300 ከፍለው መጠቀም የሚችሉ ሰዎች ነው አሁን ያለው ማርኬት ገባ unless you change the definition of the market 20-30 ብር ተጠቅሜ ራይድ መጠቀም ከቻልኩኝ there's more customers አሁን ባለው definition of what the riding market saturation የደረሰ ነው so there's more innovation ያስፈልጋል ግን at least እንትን አለው አድጓል ካምፓኒዎች ፕሮፊት ክሬት ማድረግ ችለዋል ቫልዩ ክሬት ማድረግ ችለዋል ምክንያቱም ኤግዚስቲንግ ኢንደስትሪ ነው ኢኖቬት ያደረገ ያሉት ኢኮሜርስ ፉድ ዴሊቨሪም አንድ አካባቢ ነው ማቀርባቸው አሁን እነሱ ጋር ያለው ምንድነው ቻሌንጅ so the fundamental challenge እዛ ጋር ያለው ከገበያ ላይ ሰዎች አሁን ኦሬዲ ምግብ ይበላሉ እኮ ሱቅ ሄደው ሾፕ ሄደው የሆነ ነገር ይገዛሉ ልብስም ምናምን እዛ ሄደው ኦሬዲ ሰዎች ያወጡ ነው ወጪ ግን ያለው አሁን ፋንዳሜንታል ማርኬቱ ያለው ቻሌንጅ አንድ እኔ ሱቅ ሄጄ ወይም ሬስቶራንት ሄጄ ከምገዛው እኩል የሆነ ወይም ያነሰ ዋጋ መክፈል መቻል አለብኝ otherwise I don't have an incentive to shift ወደ ኦንላይን so እንትን አንደርስታንድ ማድረግ ያለብኝ የኢትዮጵያ ማርኬት ወይም አብዛኛው የኮንቪኒየንስ ማርኬት አይደለም ለአብዛኛው የኢትዮጵያ ህዝብ convenience is not a factor here ገባ it's not a market where ብዙ አማራጮች ኖት ብዙ ገንዘብ ኖት በግሬ ከመሄድ ዴሊቨር ላርግ የሚል ሰው እና ለዛ ብዙ መክፈል የሚፈልግ ሰው ብዙ አይደለም እሱ ነው አንደኛው ፋንዳሜንታል ኢምፖርታንት ማወቅ ያለብን ጥቂት እንደዛ የሚፈልግ የለም ኮንቪኒየንስ ጥቂት ሰው ነው ያለው could be as some diaspora or high income earner ምናምን ከመቶ ሚሊዮን ኢትዮጵያ ፖፑሌሽን በጣም ትንሽ ነው ሬስቶራንት ከመሄድ ኦርደር አድርጌ ልግዛ እዛ ጋር የሱ ዲሲዥን የወሰደው ኮንቪኒየንስ ነው ሶ ለሱ ኤክስትራ ከፍላለሁ የሚል ሰው እና ያንን አፎርድ ማድረግ የሚችል ዴይ ቱ ዴይ ቤዝ ማርኬት እንዲሆነ የሚችል ጥቂት ነው ያለው ስለዚህ ኤግዚስቲንግ ቢዝነሶች እዚህ ኢኮሜርስም ዴሊቨሪ ላይም ፉድ ዴሊቨሪ ያሉ unless you're able to figure out a way to reduce the cost of delivering that product cheaper and of course easily accessible መሆን አለበት ሌሎች ፋክተሮች እንዳሉ ሆነው መቀነስ መቻል አለበት or at least in an equal similar state መሆን አለበት otherwise I don't have an incentive አንድ ኢኮሜርስ ሳይት ላይ ሄጄ መልካቶ ሄጄ ከምገዛው ከተወደደ ቶታል ኮስቱ ነው ማየት አለበት የምትገዛው ልብስ ሲደመር እንትን ለዴሊቨሪ የምትከፈው ከተወደደ በቃ my incentive is በጣም very different to be changed to a digital customer so I think አንደኛው ፋንዳሜንታል እሱ ነው so እሱን አንሎክ ማድረግ የሚችል ኦርጋናይዜሽን አንዳንድ ኤግዛምፕሎች አሉ ምናልባት ማውራት እንችላለን ግን ጀነራሊ ከሌለ then there is no customer we had exactly ከዚህ በፊት the same discussion I think ከአንድ እንግዳችን ጋር ይመስለኛልና I think ተመሳሳይ ነገር ነው ያለው pretty much እንትን እና እንግዲህ ይሄው ለሞ ምን ነው again the actual potential market even ቅድም እንዳልነው ዲጂታል ይሄ B2C it's still very small market ገባ even ምክንያቱም there's the amount of people በየቀኑ ውጪ መብላት የሚችል አሁን ለምሳሌ ፉድ ዴሊቨሪ ሲባል first target is ሬስቶራንት ከሄደ ከምትገዛ ሬስቶራንት ከምትሄድ እኔ ያደርሰልህ ነው ሬስቶራንት ሄዶ የሚበላ ሰው from the overall part of population ትንሽ ነው መጀመሪያ by itself so you're operating in a very small market maybe I don't know 10% or less than that ብዙ ሰዎች ቤታቸው ነው የሚበሉት again ቅድም ካልነው ከአጠቃላይ የኢኮኖሚው አንፃር ካጠቃለን የሚድል ኢንካም earner population አንፃር እንደ ሀገር ካለን አንፃር ነው ገባ መጣች so እነሱን ፋክተሮች አንደርስታንድ አድርገን መንቀሳቀስ ያስፈልጋል ግን ከዛ ውጪ ምንድነው there's some fundamental businesses whether you're a middle income or high income or basic and critical የሆኑ ቢዝነሶች ደግሞ አሉ እዛ ላይ ዲጂታል ቢዝነሶች highly potential successful የሚሆኑ መሞጣት ማትችላቸው ለምሳሌ ደሃሞን ካፕታም መኒ ሙቭ ማድረግ አለበት አንድ ብርም ሆነ 100 ብር so ይሄ ፋይናንሻል ሴክተር is one area potential significant ሌሎች ሀገሮች አፍሪካ ሀገሮችም ትልቅ ዲጂታል ቢዝነሶች ቢልድ ያደረጉት አንደኛው ኤሪያ ፋይናንሻል ሴክተር ምክንያቱም anyone need to move money it's a fundamental block of the economy transportation I would say another area telecommunication everybody how significant amount of population ስልክ አለው ኤርታይም መግዛት አለበት አስብም አንዲሽም ልዩነት ቢኖርም ወዲሳ ላይ ኮል ብሎክ ዴይ ቱ ዴይ ላይ ማይቀሩ ሰርቪሶች ናቸው they are not extra services እዛ ላይ የሚሰሩ ሰዎች
digital definitely they have a bigger market than ቅድም ካወራናቸው ኤክስትራ ኮንቪኒየንስ ቤዝድ ከሆኑ ቢዝነሶች ማለት ነው። ሶ እንደ ስታርታፕ አንድ ሰው መጀመር የሚፈልግ ወይ መስራት የሚፈልግ ይሄንን አናላይዝ ማድረግ ያስፈልጋል። አይ ገስ ስታርታፕ ኢኮኖሚ ብለስናስብ ኦ ዲጂታል ኢኮኖሚ ብለስናስብ እነዚህ ነገሮች አይተህ with potential market with potential return የሚለው ማየት ያስፈልጋል። በራስ ዙሪያ የሚያንዣብ ቢዝነስ ሳይሆን actually በሀገሪቱ ያ ብዙ ጊዜ I think ይሄም pretty much ብዙ ጊዜ ይነሳል። like feel like ይሄ ደግሞ ሞር ትልቁን ኢሜጅ ከማየት ከኤክስፖዠር አንፃር ይመስለኛል። አንዳንዴ ስፔሲፊክ የሆኑ ስታርታፕ ውስጥ ስትሆን ማየት የምትችለው በቃ ስፔሲፊክ የሆነ ነገር ብቻ ነው። አንተ ኒች ላይ ያለ ነገር ብቻ ነው። አገሪቱ ያለችበትን እንትን ለማየት በጣም አስቸጋሪ ነው። ምንድነው I think there's አንዳንድ ማዋላቸው ስታርታፖችንም ቢሮ ቲሜንም አንድ ምለው ነገር አለ። ኢትዮጵያ ውስጥ ስታርታፕ ሆነ ኦንላይን ስታርታፕ ሆነ እንደግራውንድ ግን still you have to operate as a mercato guy. That's it. The business environment is still the same. Challenges are still the same ናቸው. You have to play around with the regulation. You have to play around with people. Still, you know how a mercato guy succeeded, right? Yeah. You still need all the caliber. You need all the skills that a mercato guy የሚያስፈልገን startup ስላለ completely የሚቀየር የለም። አንተም environment አይቀየርም. So you still have to play from that mindset. አብዛኛው ግን ስታርታፕ ላይ ማገኛቸው ሰዎች የሆነ ሲሊኮን ቫሊ ውለው የሚመጡ ይመስለኛል። ኢሉዥን አለ እንደ ሲሊኮን ቫሊ ቢሆን እዚህ ሀገር ምናምን አይደለም I'm gonna tell you the bad news it's not መሬት ላይ ያለው ነገር ይረስታል። that's perfect እንትን definitely ይሄ የኢኮመርስ ላይ ቅድም ያነሳው I think እኔም አንድ አርቲክል ፐብሊሽ አድርጌ ነበር ፎርቹን ላይ እና እኛ ጋር ዴሊቨሪ ለመስራት ከመጡ ካምፓኒዎች ያየሁት ማለት ነው። Sometimes there's also joking ራሴ ላይ I'm running a struggling company and I'm writing an article on how to build an e-commerce company. ሎጂስቲክስ ላይ ለምን አልጽፍም ምናምን እያልኩኝ ነበረ so that I can succeed ከዛ ግን ኦቨርኦል የብዙ ስታርታፖችን የኢኮመርስ ካምፓኒ ማለት ብዙ ካሽ ኑሯቸው የገቡ ሰዎች እንደዚህ ያየሁት ነውና አንዱ እንዳልከው ነው። so basically I think it is እንትን አይደለም emotional ነገር አይደለም like do I have enough incentive to do anything የሆነ ካምፓኒ ለመጠቀም እንደዚህና አንዱ እንዳልከው ዋጋ ነው። ሁለተኛ ደግሞ or you come up with innovative ways. For example e-commerce companies it could be buy now pay later. ለምሳሌ አንድ ሰው ፍሪጅ ለመግዛት 10 ወር ሴቭ ከሚያደርግ አሁን ገዝቶ በየጊዜው እንዲከፍል ብታረግ lot of የዴታ ስራ አለው verification ስራ አለው ግን that could be also another thing especially the developing ሀገሮችን like እቁብ እድር እነዚህ ነገሮችን ከዛ ያንን በማየት ወደዛ ትራንስሌት ሊደረጉ ይችላሉ። ሌላኛው I think ሜንሽን ያደረከውና took me a while to understand is የኢትዮጵያ ቢዝነስ B2B ነው። ትልቅ ተከራይ ማን ነው አዲስ አበባ ውስጥ ቢልዲንጎችን የሚሞላው? አብዛኛው ኢኩዊፕመንት የሚገዛው ማን ነው? አብዛኛው ሶፍትዌር ፐርቼዝ የሚያደርገው ማን ነው? ስታየው አንደኛ ሲጀምር መንግስት ነው። ቀጥሎ የዲቨሎፕመንት ፓርትነርስ ናቸው። ቀጥሎ ቢዝነሶቹ ናቸውና if businesses can focus their solution around አሁን የኛም ትራንዛክሽን ሳይው 70-80% is basically B2B. The rest is B2C ደግሞ B2B ሲጠቀሙ የሚያውቁ ሰዎች ናቸው ወደዛ ራሱ የሚሄዱት then I mean you can't build a successful big company around B2B ግን you have to run like that for certain years. You have enough cash, ኢኮኖሚው የሚያድጋል ህብረተሰቡ ማውቆ like globally ስናይ አብዛኛው globally ቢዝነስን ዶሚኔት የሚያደርጉ ካምፓኒዎች B2C ካምፓኒዎች ናቸው። only example like I think ወደ ግማሽ ሚሊዮን ደንበኛ ኖርት ኦራክል ነው። ስቲል ትልቅ ነው ግን ሊሚትድ ደንበኞች ያሉትና ግን for የሆነ ኢኮኖሚው እንዳልከው ማቹር እስከሚያደርግ ያንን ሰው ሚድል ኢንካም ላይ ያለውን ቁጥሩን ጨምሮ ያን አፎርድ ማድረግ እስከሚችል ለዛ አካባቢ ፎከስ ያደረገ ሶሉሽን ማቅረብ I think is very significant. Definitely I agree. I mean I think ሌላኛው እንግዲህ ምናልባት ኮንሲደር መደረግ ያለበት እዚህ ጋር ብዙዎቹ ለምሳሌ የአፍሪካን ካምፓኒዎች ኢሚዲየትሊ ናይጄሪያ ጀምረው ቶሎ ነው ወደ ሌሎች አፍሪካ ሀገሮች የሚያስቡት። ብዙ ሰው ኖቲስ የሚያደርገው ምክንያቱ ምንድነው? ቅድም I think ከዚህ ከፖድካስቱ ከመጀመራችን በፊት አውጥተን ነበር። አንደኛው የኢትዮጵያም የብዙ ኢመርጂንግ ማርኬት ቻሌንጅ የማርኬት ዴፕዝ ኢሹ አለ። So the market is not very deep enough ለአንተ ብዙ የምታድግበት ሩም የለህም። ስለዚህ ሆሪዞንታሊ you have to figure out different alternatives.
as it could be business model አሁን ቅድም እንዳልነው B2B B2C በማድረግ ሊሆን ይችላል or geographical quick expansions ሊሆን ይችላሉ immediately 3 አፍሪካ ሀገሮች ስታወራ then ከ3 አፍሪካ ሀገሮች ያሉትን middle income consumers ሲደማቸው then you have some room to operate so እነሱም I think one thing to consider ሌሎች ማሰብ ያለባቸው እና ብዙ ጊዜ እንደውም ኢትዮጵያ ካምፓኒዎች ትንሽ ላክ የሚያደርጉ ይመስለኝም እሱ ነው even later alone I think ወደ ሌላ አፍሪካ ሀገሮች even ወደ ክፍለ ሀገርም ኤክስፓንድ ለማድረግ በጣም ከባድ ቅድም ራሱ የኢትዮጵያ የሚሊዮን ህብረተሰብና መስታወራ all startups actually አዲስ አበባ ህብረተሰብ I mean so ሁለት ነገር ነው ያለው right አንደኛው maybe I'm sure there is አዲስ አበባ ብቻ ስራ እንዳለ ብሎ ማሰብ አንደኛው ቻሌንጅ ነው it's a problem ግን part of it ደግሞ it's because the market factor አዲስ አበባ አጠቃላይ close to ኢትዮጵያ I think around 60-65% of the economy it's in the capital so if you're in the capital you're almost like in half of the country basically as a part of contribution so the marketing factor malo so now I think there's also been lots of complaints አዲስ አበባ የሌሎቹን ሲቲዎች እድገት እየመጣች ነው የሚለው ምክንያቱም እንዳለ ኢንቨስትመንቱም ሁሉም እዚህ አዲስ አበባና አካባቢው ስለሆነ የሌሎቹን ከተሞች እድገት እንትን ለማለት አለ so የሱ ቻሌንጅም አለ ፓርት ሊገባ by factor እንዳልከውም በደም ክሊርሊ ደግሞ ሌሎች ኦፖርቹኒቲዎችን ማለማየትም ሊሆን ይችላል አሉ ከተሞች ላይ ድሬዳዋ ለዚህ አዳማ I think there should be some activity እንግዲህ እንደ ቢዝነሱ እንደ ሁኔታ ይለያያል so it's I think ሁለቱም ነው አሁን እንዳልከው ባያዙ ሊሆን ይችላል ግን የማርኬት ፋክተር ማለት just the city is quite big ሌላውም I think ፖሊሲውም ይመስለኛል አሁን ለምሳሌ there are things አሁን ለምሳሌ ቡና ኤክስፖርት ብታይ የሚመረተው ክፍለ ሀገር ነው ምን ሚለው ክፍለ ሀገር ነው ግን የግድ አዲስ አበባ ይገባል I don't even understand ለምን አዲስ አበባ ታህለበት የግድ አሁን እኛ አብዛኛው ፋርማችን ፕሮዳክሽን ነው ማለት like ሞስክ ወይም ተሳልመው መሄድ ያለ ቡናው ገብቶ it doesn't serve nothing አዲስ አበባ መምጣት ያስፈልገው አሁን እዛ like already ፖሊሲው ከዛ ኤክስፖርት ማድረግ የምትችል ከሆነ ለምን እዚህ ድረስ ያስመጣ ከዛን ቀጥታ አንተ ወይ አዋሳ ላይ ኢንፍራስትራክቸር ኢሹ ነው እሱም ብቻ ሳይሆን የግድ እዚህ መምጣት አለብህ ዶክመንቴሽን ምናምን አለማሟላት ከዛ ከዚህ ነው ተመልከተ የግድ ከዛን እዚህ ፋሲሊቲን ፋይናላይዝ የምታረገውን ቡናውን ፋሲሊቲን እዚህ ተገነባለ ኢንስቴድ ኦፍ መምጣቴ እዚህ ላይቀር እዚህ ላርገው ትላለ ግን አትሊስት ፖሊሲው አሁን አትሊስት ያሰቡበት ነው ሞር ከዛው ነገሮች በየክፍለ ሀገሩ like ካሳ የሚመጣው በአዋሳ በኩል እንዲያልቅ ጅማ የሚመጣው በጅማ በኩል እንዲያልቅ ነገር ያያረጉት ነው ግን ስቲል ናው ከጅማ ይምጣ ከወለጋ ይምጣ ከየትም ይምጣ ቡናው አዲስ አበባ መጥቶ ነው የሚወጣውና አስቦ the traffic የሚፈጥራው አሁን like resource wastage ነው ያቆም እንዳለው ሲግኒፊካንት አሁን ተመልከተ resource wastage on unnecessary logistics እና የሚመጣው ደግሞ ፐርሰንቴጁ ከውስን ቦታ ነው ከፍተኛ ፐርሰንቴጅ የሚመጣውና አትሊስት ብዙ መኪና ይደረደራል አሁን ወደ እንትና አካባቢ ብትሄዱ ቼክ የሚደረግበት ቦታ ላይ ይሳላል ቡና ቦርድ ብትሄድ like 67 ሳቢ 100 ሳቢም ሊኖር ይችላል ፒክ ታይም እና like ከንትሩም አንፃር እዛ ጋር ቢሆን ግን ብዙ ሰው ኤምፕሎይ ሊያረግ ይችላል ብዙ እንትንም ይቀራል እዛም ጋር የሚበላው የሚጠጣው ሹፌር ክፍለ ሀገር ሊጠቀም ይችላል አይነት ነገር ሊሚትድ መኪናዎች ናቸው ያሉን እና ሁለት ዝም ብሎ ሁለት ቀን አንድ መኪና ይቆማል ላይክ እንደውም ሪሰንትሊ የአንድ የአፍሪካ ላይ የካፒታሊስት አድቮኬት የምታረጋ አንድ ሴትዮ ኢንተርቪው ያየው ነበርና አንዱ የአፍሪካዊ ዲቨሎፒንግ ሀገሮችን ኪ ቻሌንጃቸው የፖሊሲ ነው የፖሊሲና ከዛ ጋር የተያዙ ህጎች ናቸው ለምሳሌ ይሄንን ለዛ ነው ህጉ ምን ሪኳየር ያደርጋል መጣ አዲስ አበባ ፊዚካሊ አምጥተ ሰውየው ነው ፊዚካሊ አይቶ ላይክ የመንግስት ሰውየው ማለት ነው ፊዚካሊ አይቶ አፕሩቭ አድርጎ ቀስ ብሎ ምናምን ማለት ነውና አንድ ኖርማሊ የኛ እንደ አጠቃላይ እንዳገር የሪሶርስ ችግር አለብን ማለት የመንግስት ሰራተኛ ተቀጥሮ ነው የሚሰራው በቂ የለህም መኪና በቂ የለህም like we actually don't have an opportunity to waste የሆነ ነገር ምክንያቱም ያም ገንዘብ የሆነ ትምህርት ቤት ይገነባል አንድ በረሃብ የሚሞት ሰው እንትን ይላል አንድ ለመውለድ ምትሞት እናት ሆስፒታል ያሰራል ምናምን like actually አብዛኛው ነገር የፖሊሲና የሬጉሌሽን አካባቢ ነገሮችን በብዙ ቢፈቱ ዌስት የምናደርገው ሪሶርስ
ለኤክስፖርት ዌስት የምናደርገው ታይም አንድ ዕቃ ከዚህ እስከ መጨረሻ የሚወስደው ጊዜ ነው ሌሎች ሀገሮች ሲታይ is extremely crazy እና ዳታ ድሪቨንም ቢሆኑ አይ ቲንክ ይሄንን ማሳየት ቢቻል ዲሲዥኖቻችን አሁን ለምሳሌ ለእንትን ፕራዮሪቲ ሞር ይሰጣል ካየኸው አሁን ለኢንዱስትሪ ፓርክ ሶ ኢንዱስትሪ ፓርክ has the right to export ቀጥታ ከኢንዱስትሪ ፓርኩ ቀጥታ ግን if you see industry park ጠቅላላ ኤክስፖርት የሚያደርጉት አንድ ነምበር 1 ኤክስፖርተር የሚያደርገውን ያህል አንድ ሲንግል ኤክስፖርተር ማለት ነው እና like all parties combined all industry park in the country combined they don't do more less than maximum 300 400 million dollars አረ 200 አካባቢ ነው እንደዛ ለዛን 100 ለዛ I think 100 or less than 100 ይመስለኛል totally ግን 200 ቢሆን like it's the probably the top 2-3 exporters in Ethiopia and now imagine like where you are focusing as a like, definitely so we have to ask the industrial park coach before we I have seen few numbers ሌላ industry parkoች ምን ያህል ኤክስፖርት አደረጉ የሚለውን ማለት ነው እና you just look at the number I was like why are we not giving a policy priority የሆነ የበለጠ ነገር እንዲሰጠው ሳይሆን at least ተመሳሳይ ነው አሁን ሰም ሎካል ገቨርንመንት ሎካል ድርጅቶች ማስገባት ጀምረዋል ወደ ኢንዱስትሪ ፓርክ በፊት የውጭ ነበሩ ሎካል ኦርጋን ሎካል ካምፓኒዎችን ማስገባት ጀምረዋል ወደ ኢንዱስትሪ ፓርክ እሱም ተጀምሯል ሌላም አሁን በአግሮ ኢንዱስትሪ ላይ ምናምን በጣም እየተሰራ ነው ወደኛ ወደዛም ወደ ሐዋሳ ማርኬት ብዙ good ሌላኛው ምን ጠይቀህ I think አንዱ አንተ ላይ የማየው የሰልፍ ኤጁኬሽን ላይ ነው እና the way you consume information ለምሳሌ ትዊተር ብዙ ሰው የሚመስለው ፖለቲካል ካምፔን ራድ ማድረግ ወላ ከሚደረጉ አንድ ነገሮች መካከል ሊሆን ይችላል ግን it's not everything ነውና ከሰልፍ ኤጁኬሽን አንፃር how you educate yourself በተለይ ከኢኮኖሚክስ ያጠናኸው ዘን ያለህበት ቴክ ነው እንዳውም I don't know ከኛ መንግስት አንፃር እንዴት እንደምታይ ግን እንትኖች ምን ትላለህ ከብሎክቼን ላይ እንደዚህ ፓርቲሲፔት ታደርጋለህና ከዛ ጋር ያይዘህ ደግሞ በዚህ ሁሉ ሰልፍ ለርኒንግ ውስጥ የተማርከው አንድ ዊዝደም ቢኖር እና ያን ሼር አድርግ ብትባል ምን ይባላል? እሺ የትዊተር ኤግዛምፕል ቶሎ ኤግዛምፕል ሶ እንደውም አክቹአሊ እሱን ጥያቄ ስጠይቀኝ አንድ ያሰብኩት ነገር ምንድነው so every year I think but like አንድ አመት ምናምን and I have this note fundamental የሆኑ ለርኒንጎችን ለማስቀመጥ ሞክራለሁ ወደፊት ወደ አንድ ሎንግ አርቲክል ጽፈዋለሁ ቢያስባለሁ but I think something over the last 4-5 አመት የተማርኩት ነገር ያው እኔም ወጣት እንደመሆኔ ገባህ ከዩኒቨርሲቲ ጨርሰ ነገሮችን አዲስ ነገሮችን ለመጀመር ስትሞክር ራስን ለማሳደግ ምናምን ስትሞክር አንድ I think fundamental quoting የተማርኩት ይሄ ወደ ላይ አይተህ ትልቅ ሰው ነው ብዙ የተማረ ነው ብዙ ኤክስፒሪየንስ ነው ምናምን የምትለው ሰው ፋንዳሜንታሊ ካንተ ምንም ዲፈረንስ የለው ለምን እንደሆነ ኤክስፕሌን አደርጋለሁ ብዙ ጊዜ አሁን the usual way of thinking ለምሳሌ I'm gonna experience ስላልኩኝም አላቅም ምናምን ስትል it's very limiting thinking and it sometimes it communicates that somebody who's experienced knows what to do tomorrow ግና በጣም የተረዳሁት ነገር ነው ብዙ ሰው በጣም ልምድ የሚኖር ሀብታም የሚሆን ሰክሰስፉል የሚሆን they're figuring it out on their way like literally they're figuring it out they don't know what's going to happen the actual fundamental thing is just because of an በልምድ እናንተን there's some level of confidence that they can figure it out so ወጣት ስትሆን you just need to acquire that because that's it like obviously basic skill ያስፈልጋል you have to read you have to learn basic analytical skill ያስፈልጋል ነገሮችን መታየበት መንገድ ምናምን hopefully you can acquire that through your basic education ከዛ በኋላ once you enter the business world the corporate world everyone is figuring out so there is no fundamental like አንድ ሰው ስታየው ከልኩ በላይ የምትሰጠው ሪስፔክት ያስፈልገው ከሄ disrespect ሳይሆን ምንም there is no fundamental exaggerate ምንም የማያስፈልገው እና so that has been a significant amount of እኔ በቃ complete life changing የነበረው አሁን እኔ በጣም በቃ experience የሆነ ትልቅ ሰው ምናምን accomplished የሆነ ሰው ጋር ሲቀመጥ በቃ እንደ ጓደኛዬ ነው የማወራው
ምንም አንደኛ ምን እሱ ባይሰፍ አድቫንቴጅ አለው ግን ምንድነው አንደኛ አንተ frees up from like that limiting belief አላቀም I don't know how to go about it ምናምን ከሚለው I can't do it የሚል ሜንታሊቲ ነው ክሬት የሚያደርግልህ ስለምታውቀው አይደለም you don't need to know about things በቃ fundamental thing about business and or corporate world you don't need to know you just need to know how to figure things out how to solve a problem so ስራም ስትጀምር ወይም ብትቀጠርም ወይም ቢዝነስ የራስህ ብትፈጥርም people ለአንተ ገንዘብን የሚሰጡት necessarily ግዴታ መልሱን ስለምታውቀው አይደለም it's just a trust on you that you can figure the problem out so ይሄ it's very ብዙ ሰውም ላይ የሚያየውት ነገር ነው በቃ you don't need to know እሱን ካወቅ በቃ ምንም ያስፈራህ ነገር የለም in life basically ምን ያስፈራሃል በቃ it's okay for not to know ማለት ነው በቃ ከዛ በኋላ you just go and figure it out እና ብዙ ነገር ሳይሆን እኔም በሸጋ እና ካምፓኒ ኢንዲቪጁዋል ብናምን most of the things we've done አሁን ሳስበው አሁን አንዳንድ ድርጅቶች ሰዎች እየመጡ እንዴት ቻላችሁት ምናምን ሲሉ አንዳንድ ሳስበው we didn't know how to do it and it doesn't matter በቃ ይሄንን እችለዋለሁ ብለህ መምጣት ነው and obviously you need to have some base for it ግን ከዛ you just figure out on the process so I think that's something I've learned at very important እና ከዚህ ጋር ተከታታይ ምንድነው similarly very important thing ምንድነው ብዙ ሰው በጣም ልምድ ሲኖረው ኤክስፒሪየንስ ሲኖረው ወደ አድቫይስ ወደ መስጠት ይገባል no which is usually genuinely it's okay ግን ወጣት ስትሆን you should avoid 90% of the advices that people give you it's not that they're not true or it's not that they're not helpful it's just ላንተ ሬሌቫንት አይደሉም አንተ actually የምትማረው by going through it ነው so ሰዎች advice ሲሰጡ it's not that they knew that thing before the start አንተ ስላወቀው most of the time ምን ነው ታጣጣ እንደዚህ ነገሮች ማድረግ አለበት ላይፍ እንደዚህ ነው ምናምን በቃ there's a lot of advice a lot of content out there it's good to hear about it like perspective ምናምን ግን most of them are contextualized individual learnings እና ለአንተ የሚጠቅምህ የራስ contextualized individual learning ነው ያንን ደግሞ ማግኘት የምትችለው እጅህን በማብቃት ነው የነገው ውስጥ just do something start something fail ምናምን and the actual learning ከዛ ይመጣው ነው ሌሎቹ ይሄ ከውጭ የምትሰማው learning ተሰማዋለህ ግን እዚህ ጋር አየር ላይ ነው የሚቀመጠው ምንም የትም አይሄድም you can't do nothing about it it's not you ያንተ የለም it's not ካንተ ከደምህ ጋር አልተገናኘም the only learning that actually ላንተ ለውጥ የሚያመጣ የሚችለው is something you've learned through the process እና እነዛም ሰዎች አድቫይስ ሲሰጡ እነሱ የሄዱበት ፕሮሰስ ነው ሲያወሩት በቃ looks very too genuine and which is true and it's actual learning for them it's just ላንተ ግን እሱን ወስደ apply ማድረግ አትችልም most of the time ግን ልትማርበት ትችላለህ so መሰለ ያ ግን መማር የሚለው ኮንሰፕት this is the issue መማር by itself think see it this way ትምህርት ቤት እኮ እኛ ተምረናል አይደል most of አሁን አብዛኛው የተማሩ ነገሮች አናስተውሳቸው መማር the delivery of knowledge so reading or something it's very very bad the worst way to learn the actual way of learning by doing things so it's better to go work with that person that's teaching you will learn much more learn in a sense not you ሁለት confuse me learn by itself information ማወቅ is one thing and የራስ አካል ሆኖ day to day ስትንቀሳቀስ ኦፕሬት የምታደርግበት ሞዴል መሆን ደግሞ completely different things እኔ by itself አሁን there's hundreds of things that I know I'm very aware of it በትነገኛ ኤክስፕሌን አደርግልሃለሁ ይሄ ነገር ብዙ ያቃልተኛል ግን it's not me it's ውስጥ አይደለም እኮ I don't operate with that ብዙዎቻችን እሱ አሉ ብዙ መጽሐፍ አንብበናል ብዙ ሞቲቬሽናል ቪዲዮ አይተናል ምናምን we know about it intellectually aware መሆን it's one thing and to actually in the knowledge ሆኖ it's part of you and you operate through that's how you do your day-to-day activity it's a completely different things so the actual real learning can only happen by actual painful process of going through it just figuring out failing talking about it then it's part of you so ቀደም እንዳልኩ so continuation ignore 95% of the advice that people give you not that it's like እንደው እውቀት ብታውቀው ግን it's like really not helpful like you can't do it so it's really better to just do something and now so
if you listening an advice, then you have to listen first principle የሚባሉ ኮንሰፕት አለ። So these are not like contextualized learningዎች አይደሉም። It's like business ለመስራት እንደዚህ ነው ኔትወርክ ማድረግ ያለብህ ወይ ምናምን አይደሉም። These are like fundamental principles that have been there for generations. So እነዚህ አይነቶች አድቫይሶችን you have to take them. ለምሳሌ everything you do ለምሳሌ like in business our core of the thinking ብዬ ማስበው you have to add value for someone. That's how people pay. Like, add value genuinely የሆነ ሰው help ማድረግ መቻል አለብህ. That's how you make money. So እነዚህ ፕሪንሲፖች አሉ በቃ ማይቀያየሩ ከኔ ካንተ በጀነሬሽን ከ2000 ዓመት በፊት ብትላቸው አሁንም እንደዚህ so first principle የሚባሉ ኮንሰፕቶች አሉ እነሱን ከሴክተር ማይለያዩ ምናምን እነሱን አንደርስታንድ ማድረግ is very important. It could be how the market operates ምናምን so get those first principles, understand them. ከዛ በኋላ እነሱን ይዘህ the actual contextualized learning ሰርተህ ነው የምታገኘው. Don't spend your time on YouTube trying to learn from Tony Robbins or Obama ምናምን like just you're wasting time. So I think that's significant. በጣም የተማርኩ ነገር የማስበው ነው በቃ just የሆነ ነገር ገብተህ ማብቃት ነው. Then the learning you get from that but that's you. No one can take it away from you. Definitely, like I can share a couple of stories ከዛ ጋር በተያያዘ አንደኛው I think I have this theory of like successful souls, they don't know why they are successful. Exactly. They're probably guessing. Fail ያደረጉ ሰዎች they definitely know. እና like ትልቅ ሰው ሲመክርህ it's much better to ask them what are your failures. regret የምታደርጓቸው ነገሮች ምንድን ናቸው? definitely ሊነግሩህ ይችላሉ። ከዛ ውጭ ያሉ ነገሮች it's more of especially ደግሞ limiting አይነት adviceዎች ከሆኑ like አይሆንም እንደዚህ አይሰራም like all this absolutely you are too much ambitious አብዛኛው የሚሰጠው adviceዎች ደግሞ limiting በተለይ ከሆኑ እና especially ደግሞ how do you expect successful ካልሆነ ሰው ambitious የሆነ ወጣት trying to transform የሆነ ነገር just ልታገኘው አትችልም በተለይ ብዙ ጊዜ በወላጅ ልጅ ambition ላይ ምናምን ብዙ ጊዜ ያን ያጋጥማል like ተቀጥሮ መስራት የለመደ ወላጅ will never advise you to start a business because like ከየት ያመጡታል እና and it's much better to have a mentor than actually የሆነ ኬዝ ሲያጋጥም ኬዝ ባይ ኬዝ የምታዋራቸው ሰዎች than actually የሆነ inspirational የሆነና ምክንያቱም early days I thought like we have all this access for information you could be smart like በአጭር ጊዜ ውስጥ እና like I consumed a lot of articles a lot of movies biography ተብሎ successful ሰው ያላየሁት movie ያለ ቢያላዝም መጽሐፍ ምናምን ከዛ ግን I still suck at whatever I do እና አየር ላይ ያለው absolutely even ብዙ ሰው like የሆነ ህይወትን የሚቀይር ኮሙኒኬሽን የሚቀይር ገንዘብ ሀብታም የሚያደርግ ያላነበበ ሰው አለ ያላስብ መጽሐፍ but that doesn't happen. I mean I think ሁለቱ እዛ ጋር ካንቾ supporting points አንደኛው የመጀመሪያው so successful people bias አለ so I think የሆነ ሰው after it achieve something usually it's our mind የሆነ ነገር achieve ካደረገ በኋላ often talks about like በኋላ መልሶ የሄደበትን ፕሮሰስ ሲያወራ it's very very hard for you to know the actual real process how they have got to አንደኛው የጭንቅላት ምንትናለ it only picks the positive things it misses the key challenges ደስ የሚል መልስ ነው ስቶሪውን ለማሳመር so በሳታውቀው ብዙ ሰዎች it's very በቃ illusionary የሆነ እንትን ነው የምትሰማው so ለአንተ it's not really helpful and አውቀውም አይደለም ከክፋትም አይደለም እኔም አሁን something ባላንስ ነው ያደረኩኝ ነው አንዳንዴ አሁን even ሸጋ እንደ ካምፓኒ ሄድበትን ፖስት ሳወራ I was noticing very በቃ key important ነገሮችን የሚያደርግ የሆነ በቃ story more I was focused on the story creation than actually actual activities ምናምን so የሆነ ሳለ you build up እና once they reach there ቀደም እንዳልኩ they don't know how they reach there የሚለው you miss the actual intent so አንደኛው challenge so ሁለተኛው most of these advices they're focused on what's right and wrong most of these advices and as in the what why you need to have you shouldn't be caring about being right and wrong it's irrelevant for you
you just need to, because then that again እሱ እንዳለው limiting ነው. Why you need ለአንተ የሚያስፈልገህ to go through some you know kind of hard pain building up of your ነገር some build up process ማለፍ ነው. That's more important than being right or wrong. It's okay to go through a very long activity and then as a part of that process አድገው ወጥተሃል. Yeah. That's much more important. So most of this advice, don't do this, don't network like this, him business like this. ምናምን ናቸው. Again ቅድም እንዳልኩ these are contextualized learnings. First principles ከሆኑ እንዳልኩ አሁን ለምሳሌ add value to someone, it's always consistent across every sector, across ምናምን. So take the first principles. Anything else, it's contextualized learning. So እንደወጣት አያስፈልግም. Right or wrong የሚባል ነገር it's irrelevant for you because why you want, what's more important for you is to figure out what's right for you. As a part of the process, then you figure out your own truths. That's much more important for you. Sure. I have a couple of points like በዚህ ዙሪያ በጣም ካንተ ጋር የምስማማበት ነገሮች አሉ ማለስማማበትም ነገሮች አሉ በዚህ ፖይንት ማለት አንደኛው I feel like እኔም like ስራ ሲጀምር ብዙ ነገር እንትን ያረጋኝ I overvalue like experience ያላቸው ሰዎች አናግሬ በዛ ጊዜ ነበር ብዙ ነገር አይቻለውና ግን አሁን ወደ ኋላ ተመልሼ ሳየው I created my own pattern like I didn't you know like እና ያንን ማረጌም I'm very happy like ስለ የሆነ ቦታ መድረስ መፈልገው ነበር ቡና ስራ ላይ or things like that and I ያንን ዝም ብዬ ቅድም እንዳልከው I was just figuring out as እኔም ለቲሞችም I openly say I'm figuring this out እና እናንተም like go through this እንትኖችና I figured ብዙ ነገሮችን on the way ያስተካከልኩም ያበላሽውም ቢሆን ግን በጣም ትልቅ learning curve ነበር ለኔ ከማረግ የተማርኩት I think information ከማገኘው ትልቅ ነበር ግን at the same time also ቀድም እንደ መጀመሪያ ላይ ያወራነው እንደነበረ ከሌላ ሰዎች የተማርኳቸውም ነገሮች አሉ like from a conversation ሊሆን ከቤተሰብ ይሁን that was doing the business ከዚህ በፊት እና እነሱ ምንድነው what are they not doing that እንትን like ልናረግ ምንችላቸው ነገሮች so ያ ነገር I think አስፈላጊ ይመስለኛል like you don't want to የሆነ ገባረ እንትን ልበል በዛ ቻሌንጅ ልለፍ ብለ you cannot የሆነ obviously የሆነን ሰው እንቅፋት የመጣውን ያንን ሰምታ ከዛ እንቅፋት avoid ማድረግ መቻል አለበት so ከዛ አንፃር I think still you have to listen to people ብዬ አስባለሁ ግን you have to pick who you listen to ማንን መስማት እንዳለብህ መምረጥ አለብህ እንዴትስ directly apply ሳይሆን ያንንስ when the perspective መውሰድ መቻል አለብህ I think maybe እሱ ላይ ነው የምናወራው የሚመስለኝ I mean I think so አሁን ይሄ ቅድም ያለው እኔና ስናወራ እኔና ያተጋቡ እንደማላቆል የሆነ እኮ ነገር እሺ more of a self growth learning ጋር በተያያዘ ነው okay there is professional knowledge የሚባል ነገር አለ ያባ ኮፊ ሴክተር ላይ ያለ ማወቅ ያለበት ቴክኒካል ኖሌጆች አሉ of course ሴክተር ስፔሲፊክ ኖሌጆች አሉ it doesn't necessarily apply to that እሱን it's really important ያባ ማወቅ አለበት እሱን ግን ከዛ በኋላ the way you deliver ምናምን ደግሞ የምታመጣቸው ነገሮች አሉ so what he ቅድም ያልኩት more from a self individual growth perspective that really applies I pull out so I agree with that of course professional sector wise knowledge አሉ ገባት ስትገባኮ you go and talk to people ምንድነው how does this are actual factual ነገሮች ናቸው እነዚህ ገባ again ቅድም first principle ስለህም ማይቀየሩ ነገሮች ናቸው first principle ሲባል እነዚህ factual የሆኑ ነገሮችም you have to grab them there is no way to avoid them in a sense ቅድም እንዳልነው እኮ you know why in the country ራሱ እንደ አዲስ ነገሮች መጀመር የለብንም ስንልኮ ዳምስ learning ግን this are actual data points self learning point አይገናኝም this actual data points you have to go and learn from that no but that's very important ግን በጣም ቅድም ያልከው ነገር በጣም ነው የተመቸኝ by the way like እኔም አሁን maybe people see you in coffee and say you figure it out or I have met ብዙ ሰዎችም that ትልቅ ቡና ላይ the largest or whatever they are ግን they still ሁሉም they're figuring it out እና ብዙ ጊዜ ወጣት ስትሆንና የሆነ ካምፓስ ያለ ወይ እንትን ስትሆን you feel like ኦፊስ የሚገባ ሰው በሙላ they know ሁሉንም ነገር የሚያረጉት የሚያረጉ ይመስላል ግን ምንም ሁን I think
ፕራይም ሚኒስተርም አገርም ምትመራም ሁን wherever ሁን የሆነ የትራያል ኤንድ ኤረር አለው you still figuring out how to be a better person definitely and I think የሆነ ሰው ለመማር ፒክ ለማድረግ ስትሞክር ለብዙ ሰው ሚክስ ያደርጋል ብዬ ማስበው ያ ሰው ሰክሰስፉል ነው ሲያወራ you try to pick successful ያደረገው ነገር እንጂ የሆነ ያወራው I think we are not looking at the like what are the key points I can pick ከዚህኛው ሰው ለምሳሌ አንድ ሰው like ያ ነገር ስላመነበት can go through a lot of sacrifices ስለዚህ actually endure ያደረገው በጉዳዩ ስላመነበት ነው or like አዋጪ ሆኖ ስላሰበ ነው so it's like successful መሆኑ ሳይሆን successful በመሆኑ ጀርባ ያለው ፍሬምወርክ ወይም ቲንኪንግ የሄደበት መንገድ እና አንዳንድ ሰክሰስፉል ሰዎች ሲያወሩ I find it very difficult to pick how the like ያንን ሰው ደግሞ ስቶሪ ያንን ነው መስማት ያለበት አንዳንዴ ሰክሰስፉል ሶንግ ማለት that doesn't mean you can tell people how that doesn't mean proper really rethinking ያስፈልጋል how you've done things ቀደም ዳልኩ የማይንድ ባያዝ አለ ምናምንና በትክክል clearly communicate ማድረግ መቻል ራሱ its own skills just because you're successful that doesn't mean you're able to tell people how you've done it for sure it's a completely different skill ወደ አዘጋጋችን ስንመጣ አንተነህ ያላነሳ ነው point ካለ no it's all good or እንዲነሳ የምትፈልገው ሐሳብ ካለ ትሪገር ያላረግናቸው ጥያቄዎች ካሉ አንተ in mind አስበህ ከመጣኸው not necessarily ግን I think ምናልባት one አሁን ቀደም ካወራነው point continuation ያለው ተከታይ point ምን መሰለህ ይሄ fundamentally like especially corporate world ስትገባ or you know actually የስራ ዓለም ስትገባ somebody else that's you know ብዙ አመት ዛሬ ስፔንድ ያደረገ ሰው there's no fundamentally unique or የሚያስፈልጋቸው ነገር የለም ስትል ላንተ እንደዛ ብለህ ማሰብህ የሚጠቅመው ነገር ምን መሰለህ so you don't have any fear so ያ ማለት as an individual ዞሮ አንተ ባንተና በሱ ማለት ያለው ልዩነት ያ person በዛ ኤሪያ በዛ ሴክተር he have more data point ነው ግን አንተ as a person data point ባይኖርህም you have your own unique way of seeing things that you already 20-30 አመት ኖርሃል በዚህ ዓለም ላይ የሆነ ፋሚሊ ያደክበት ኢንቫይሮንመንት አለ ትምህርት ቤት የሆነ ቦታ ሄዳል ያያቸው ፊልሞች አሉ ያነበብካቸው መጽሐፎች አሉ so you've grown as a person so you have your own way of doing things so once you pull out that everybody else is not so much really special then you can't be by yourself like you can really communicate who you are and everybody have its own allo like it's something that's very unique for you because manim cannot be you until yaso manim so until ሊተካ አይችልም because no one have gone through your experience so ያንን limiting እንትን ስታወጣ then you የራስህን ጣም ማምጣት ትችላለህ so ያንን communicate ማለት ትችላለህ ቴብል that it doesn't matter if you ለምሳሌ ኮፊ ላይ ኮፊ እንዴት ብዩ እንደሚደረግ ምናምን አለማወቅህ irrelevant to how you are as a person ሁሉም ተምሮ ነው ተምሮ but that point that's good እሱን ትደርስበታለህ ግን as a person የምታመጣው vibe አለ as a person and that from your experience ህፃን ልጅ አለህማ you already lived 20 years so ያንን limiting ስታወጣው then እሱን show ማድረግ ትችላለህ then እሱን ፓዝን መከተል ነው ዋናው point whatever like really feels important to you the way you see things and not everybody have to agree with that assume path lead ማድረግ is often really important and this is not about passion now madam just really being yourself ለምሳሌ ነገሮችን ስታይ የምታይባቸው ዩኒክ መንገዶች አሉ so ብዙ ሰዎች ሁሉም ሰው የራሱ መንገድ አለው and እሱን genuinely communicate ማድረግ ሲችል አንደኛ it starts to create you know you putting out a very like genuine energy because you being yourself you're not scared about what other people think about you just putting yourself it's okay if you're wrong right no one cares then when that happens the moment you're putting out really genuine energy that other people want to work with you people want to add value to your life then as soon pointos follow up ማድረግ ነው then kind of it leads to something 5-6 years አንተ ወደ አሰብከው መንገድ እና then kind of close እንትና ማነው የአፕል ፋውንደር እንትን የሚለው አለ ምንድነው you can only connect the dot looking backward you don't know አሁን ብዙዎች I don't know what I'm going to do ምንድነው ማድረገው I don't know my passion ምናምን ይላሉ you don't need to know ቀደም እንዳልኩ you have to take out that limiting
behavior, that it's okay if you don't know anything, and then being yourself and putting out that genuine energy, and then just figure ያቦካ መሄድ ነው የሆነ ሰዓት ላይ የነሐካቸው ነገሮች እና genuine energy ስላለ you using all the opportunities around your way, because people by energy ነው operate የሚያደርጉት of course እኔ እናንተ ቁጭ በየሳውራ I know a person judge ማድረገው ይሄ ስለሚያውቀው knowledge አይደለም fundamentally እሱ figurable ነው በኋላ if that person is like that's like a unique way of seeing things, that's what people care, and that ምንም knowledge አያስፈልግም ይሄ professional knowledge አያስፈልግም, it's just being yourself ነው የሚያስፈልገው, you need to tap into your own energy. So if you have your unique way of things እሱን ተጠቅመህ you attract the right people around you, and then soon ያቦካ and 5-6 years the dots starts to connect ነው ወደኋላ ስትመለስ ይሄን ነገር እኮ ያልኩት ለዛ ነው እዚህ ቦታ እኮ የሰራሁት ለዚህ ነው, and then you can find something that's relevant, that value add ማድረግ የሚችል, and then you can turn that to monetary gains or anything else. So that's why I would say like you really find that be yourself in value usually like a cliche word is just like find that you like be yourself, like just don't care about what you know other people say ምናምን so soon ፈልጋ ከሄድ and at the end when you connect the dot backwards and like I have done this ማለት ትችላለህ. Good, thank you በጣም አሪፍ እናመሰግናለን. We had a lot of learning today. absolutely ዛሬ እንግዳችን የነበረው አንተነህ ተስፋዬ ነው። የሸጋ ሚዲያና ቴክኖሎጂ ፋውንደርና ሲኢኦ ነው። ስለ ስታርት አፕ የኢትዮጵያ ሴክተር ላይ ምን ይመስላል ያለውን ስለ ዴታ እና ምን ያክል ኢምፖርታንት እንደሆነ የሸጋ ጆርኒ ሰልፍ ኤጁኬሽን እና ደግሞ ምን ያክል ምክሮች ደግሞ አቮይድ ማድረግ እንዳለብን don't listen to all people and including me ይሄኛው ignore everything I have said ሰው እንዲያየው ነው የሚያደርገው የመጀመሪያ ኢንትሮዳክሽን ካለ እና አንተነህ በጣም እናመሰግናለን። በደንብ ብዙ ሼር አርገናል። ሸጋም የብዙ ስቶሪ ስታርትአፖችን ከቨር አድርገዋል። ብዙ ሰዎች ሶርት ኦፍ ኢንፎርሜሽን ሆነዋል። thank you so much እኔም አመሰግናለሁ። thank you very much, this was a lovely conversation. እኔ ብዙ ጊዜ ፖድካስት ሰማለሁ, so it's good to be on the podcast and yeah thank you very much. Thank you. This is good. ይሄንን ይመስላል እንግዲህ